አደባባይ ሚዲያ ለወገንተኝነት ጀርባውን የሰጠ ግዚያዊ ጥቅምን አምብኝ ብሎ የዘመመን ሊያቀና እነተን ወቀትን አስከትሎ ኢኮኖሚያዊና መንፈሳዊ መረጃዎችን እንካቹ ይላል። ተኩዚናዎች፣ ዘጋቢ ፊልሞች፣ ጥልቅ ትንታኔዎች በአደባባይ ሚዲያ ይቀርባሉ። ራያቺ ግዚያውን ያማከለና ዘመኑን ያዋጀ በእውነት የነጠሩ መረጃዎችን በእውቀት ደግፎ ለሀገራችን ብሎ ለዓለም ህዝብ ማዳረስ ነው። አድራሻችን አደባባይ ኢንፎ ሚዲያ @gmail.com ዌብሳይታችን www.adababai.com ያግኙን፣ ይርዱን። የሁላችንም ስለሆነች ኢትዮጵያ በአደባባይ እንዘግባለን። አደባባይ ሚዲያ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም በጤና ሸጋገረን። አዲሱ ዓመት የሰላም፣ የፍቅር፣ የጤና፣ የአብሮነትና የስኬት ዓመት እንዲሆን አደባባይ ሚዲያ መልካም ምኞቱን ይገልጻል። በአዲስ ዓመት ኢትዮጵያውያን በተስፋ ስሜት ይለመልማሉ። ታዳጊዎች በባህል ልብስ አሸብርቀው በደስታ ይፈነድቃሉ። ችቦም ማቀጣጥለው የውሃ አበባይ መስከረም ጠባይ በማለት አዲሱን ዓመት በደስታ ይቀበሉታል። አደባባይ ሚዲያ በአዲስ ዓመት በተሟላ ዝግጅት በእውነት ላይ ተመስርቶ መረጃዎችን ለእናንተ ለውድ ተመልካቾቻችን ለማድረስ እንደወትሮው ሁሉ ትኩስ ዜናዎች፣ ጥልቅ ትንታኔዎች፣ ቃለ መጠይቆች፣ ዘጋቢ ፊልሞች በነጠረ እውነትና በላቀ እውቀት ላይ በመመስረት በአደባባይ ሚዲያ ይስተናገዳሉ። የሁላችንም ስለሆነችው ኢትዮጵያ በአደባባይ እንዘግባለን። መልካም አዲስ ዓመት። አደባባይ ሚዲያ ያምላክ ፍቅሩን አይተው ከምረም ይቆዩ። ሰላም ተራስልን ያደባባይ ሚዲያ ቤተሰቦች እንደምን ሰነበታችሁ እንደምን ከረማችሁ? በዚህ ደግሞ በሰሜን አሜሪካ የምትገኙ እንደምን አመሻችሁ? ይህ አደባባይ ሚዲያ ነው። የዛሬ የወርሃ ጳጉሜን ልዩ ዝግጅታችን የዕለተ ሮብን አሁን እንጀምራለን። እስከ ዝግጅታችን ፍጻሜ አብራችሁን ትቆዩ በትህትና እንጋብዛለን። መልካም ጊዜ። የተከበራችሁ የአደባባይ ሚዲያ ቤተሰቦች እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም በፍቅርና በጤና አሸጋገራችሁ ይላል የአደባባይ ሚዲያ። የአደባባይ ሚዲያ የ2013 ዓመተ ምህረት የዘመን መለወጫ በዓልን ምክንያት በማድረግ እንዲሁም ደግሞ በሀገራችን አጭሯን ወር ጳጉሜን በተመለከተ ልዩ የበዓል መዳረሻ ዝግጅት አዘጋጅቷል። እናንተም የበዓል መዳረሻ ዝግጅቶቻችንን እንድትታደሙልን በአክብሮት ጋብዘናችኋል። በዓሉ የሰላም፣ የፍቅር፣ የጤና እንዲሆንላችሁ አደባባይ ሚዲያ ይመኛል። አደባባይ ሚዲያ የሁላችንም ስለሆነች ኢትዮጵያ በአደባባይ እንዘግባለን። መልካም በዓል ይሁንላችሁ። አዲስ ዓመት መጣለን ደስ ደስ ይበለን። ተመልሰናል የተወደዳችሁ የአደባባይ ሚዲያ ቤተሰቦች፣ የዛሬውን ዝግጅታችንን አሁን እንጀምራለን። እንግዳችን አስተዋውቃለሁ። እንግዳችን ማስተዋወቅ ብዙም የማያስቸግሩ ናቸው። ሊቀ ማእምራን ቀሲስ ዶክተር ዘበነ ለማ ናቸው። በዋሽንግተን ዲሲ አካባቢ የዋሽንግተን ዲሲ እና አካባቢው ሀገር ስብከት ስራ አስኪያጅ፣ እንደዚሁም በደብረ ገነት መድኃኔዓለም ቤተክርስቲያን የደብረ ገነት መድኃኔዓለም ቤተክርስቲያን አስተዳዳሪ ናቸው። እንግዳችንን ወደ ስቱዲዮ ጋብዛለሁ። ጤና ይስጥልኝ ሊቀ ማእምራን፣ እንዴት ሰነበቱ? እንዴት አሉ? ጤና ይስጥልን መላከ ሄዶም፣ እንደምን አላችሁ? ለዚህ ሰዓት ያደረሰን እግዚአብሔር የተመሰገነ ይሁን። እኛንም ሁላችንንም ተመልካቾቻችን አድማጮቻችንን ሁሉ ለዚህ ሰዓት ያደረሰ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ያክብርልኝ። አሜን። በእውነት እንግዲህ በዚህ በተለይም በዓል ዋዜማ ይህንን ጊዜ ስለሰጡን በአደባባይ ሚዲያ አዘጋጆች፣ በአደባባይ ሚዲያ ቤተሰቦች ስም ከልብ አመሰግናለሁ። ሊቀ ማእምራን እግዚአብሔር ይስጥልን፣ በእውነቱ አመሰግናለሁ። እግዚአብሔር ያክብርልኝ መላከ ሄዶም። አሜን አሜን። እንግዲህ የዛሬን ውይይታችንን በእውነቱ ለረዥም ጊዜ
ቀጠሮ ይዘንበት በእኛ በልባችን ስናወጣ ስናወርድ የነበረው ነው። ባለፈውም ሀዘን ገጠሞት በእናቱ ምክንያትና መርሃ ግብሩን ሳናካሄድ ቀረን። መቼ ሙሉ ነገር እግዚአብሔር ፈቀደው ሰዓትና ጊዜ ነው የሚሆነው። በእርግጥ እንግዲህ ፎርማልም ኢንፎርማልም እግዚአብሔር ያጽናው ብለናል። በዚህ አደባባይም በድጋሚ እግዚአብሔር ያጽናውት ብለናል። አሜን። እንግዲህ በእግዚአብሔር ፈቀደው ሰዓት ተገናኝተናል። ዛሬ ደግሞ እግዚአብሔር የተመሰገነ ይሁን። አይ መልካም ነው። ቀሲስ እንግዲህ ሊቀ ማእምራን በሚለው ብቻ እሄዳለሁ ለዛሬው ስም አጠራሩን ረዘም ይላል። ቀሲስ ብዬ እንደገና ዶክተር እንዳልል ሁለተኛ ዶክተር ጨምረውብኛል። የምንድን ነው ይሄ ሁለተኛው ዶክተር? ሊቀ ማእምራን ሁለተኛው በአርኪኦሎጂ ላይ ነው። ብዙ ጊዜ ትምህርቶቼ ብዙ ሰው የሚመስለው በቴዎሎጂ ላይ ቴዎሎጂ ኢትዮጵያ ነው የተማርኩት። ኢትዮጵያ በስነ መለኮት ያው መልአከ ኤዶምም ያውቃሉ። በስነ መለኮት ኢትዮጵያ ቅድስት ሥላሴ መንፈሳዊ ኮሌጅ ነው። ከዛ በኋላ ደግሞ ወደዚህ ከመጣው በኋላ በዚህ ሀገር አቆጣጠር 2006 ላይ ጆይን አድርጌ የማስተርሴን በሪሊጅን እና ፊሎሶፊ ነው። ወደ ሪሊጅን ባክግራውንዱን ነው፣ ወደ ሊትሬቸሩ ያደላል እና ፊሎሶፊ አለው በእነሱ ላይ ነው። ከዛ በኋላ ደግሞ እንደዚሁ አንትሮፖሎጂ አለኝ። ትራንስፎርሜሽናል ሊደርሺፕ በሚባል የመጀመሪያው ዶክትሬት በእሱን የሰራሁት። አሁን ደግሞ እግዚአብሔር ፈቅዶ በአርኪኦሎጂ ላይ ነው። ስፔሻላይዝ የማደርገው ግን የቢብሊካል አርኪኦሎጂ የሚባል ነው። በቢብሊካል አርኪኦሎጂ ላይ ነው። የቢብሊካል አርኪኦሎጂ እንግዲህ ምንድን ነው? ራሱ ከቃሉ ያው አርኪኦሎጂ ስንል ቃሉ ራሱ እንደሚነግረን አርኪኦ የሚለው ቃል አለ። ኤንሸንት ማለት ነው፣ ኦልድ ማለት ነው። ከዛ ከሎጎስ ሁሌ የሚቀጠልበት ነው። እሱ ደግሞ ስተዲ ወርድ ማለት ነው። እና አርኪኦሎጂ በአጠቃላይ ብራንች ኦፍ ሳይንስ እንደምንለው ነው። ምክንያቱም ሎጂ የሚቀጠልባቸው ነገሮች በአብዛኛው ወደ ጥናት ላይ ስለሚያተኩሩ በዛ ይሄዳል። ግን ሳይንስ ኦፍ አርኪኦሎጂ ስንል የተለያየ ክፍል አለው እና የእኔ ይበልጥ ትኩረት የሰጠሁት በቢብሊካል አርኪኦሎጂ ላይ ነው። በቢብሊካል አርኪኦሎጂ ላይ ነው። ለምንድን ነው ይሄንንም የፈለግኩት? ብዙ ጊዜ የእኛ አገር አሁን ሰሞኑንም መላኬዶም ከሚያደርጓቸው ውይይቶች አሁን ትላንት እንደ መልከጼዴቅ አይነት ሲነሱ ነበሩ እና ትኩረቴ የእኛ የኢትዮጵያውያንን እሳቢያችን በምዕራቡ ዓለም በምን አይነት ሁኔታ ነው ያለው፣ እኛ ደግሞ ትንሽ እንዴት ነው ልናደርግ የምንችለው የሚለውን በዲዘርቴሽንም ላይ የገለጽኩት ቶፒኩ ዘ ሪያል ስቶሪ ኦፍ ዘ ኩዊን ኦፍ ሺባ ቢዮንድ ዘ ሚት የሚል ነው። ንግስት ማክዳን ኬት ነች የሚለው በተለይ የኛው ሀገር ታላላቅ ሊቃውንት ሳይቀሩ ወደ የመን ስለሚወስዷት ይሄ ነገር እንዴት ነው? ስንት ሳባዎች ናቸው የተነሱት? ማነች ሳባ? ስለዚህ የአርኪኦሎጂካል ፋይንዲንግስ ለዚህ የሚረዱንን ሁሉ የምናይበት በጣም ጥልቅ የሆነ ነገር አለው እና በአብዛኛው እንግዲህ የኤንሸንት የሆኑትን ነገሮች የማጥናት ነው ቢብሊካል አርኪኦሎጂ። በተለይ ስፔሻላይዝድ የሚያደርገው ብራንች ኦፍ አርኪኦሎጂ ሆኖ ዲቮትድ የሚሆነው በጋዘሪንግ እና በክላሲፊኬሽን ኦፍ አርኪኦሎጂካል ዴታ ላይ ነው፣ በእነሱ ላይ ነው የሚመሰረተው። እና ያንን ግን ሪሌት ከማድረግ ከኤሪያዎች ጋር ለምሳሌ ከኛ ጋር ልናየው እንችላለን እና በተለይ ከመጽሐፍ ቅዱስ ዓለም ጋር ብለን የምንወስደውን እሱን ሁሉ የሚያሳይ ነው። እና በተለይ ትልቅ ሶስት ነገሮች አሉት ይሄ ትምህርት። አሁኑ የወሰድኩት ትምህርት ሶስት ነገሮች ምንድን ነው? በሶስት ኤሪያዎች ላይ ይወሰዳል። ሪከቨሪ ኦፍ ዘ ዳታ የሚባል አለ። ይህ እንግዲህ የቢብሊካል አርኪኦሎጂ ስራ ነው፣ ራሱ ቴክስቱ ማለት ነው። እንትኑ ቴክስቱ ራሱ ምንድን ነው እና ሪከቨሪ ኦፍ ዳታ እንግዲህ ዲጊንግ ነው። አንዳንድ ሰዎች ስለ አርኪኦሎጂ አንዳንድ ስኮላርስ ሲናገሩ ትራሽን መጥረግ ነው የሚል አይነት አባባልም ሲናገሩ ሰምቻለሁ። እና የመጀመሪያው ሪከቨሪ ኦፍ ዳታ ነው ወይም ዴታ ነው። ሁለተኛው ሪፖርቲንግ ዘ ዲስከቨሪ ነው፣ ምንድን ነው እዛ ውስጥ የተገኘው ነገር የሚለው ነው። ሶስተኛው ደግሞ ያንን የተገኘውን ዲስከቨሪ ኢንተርፕሬት ማድረግ ነው። ያ ደግሞ ኢንተርፕሬቲንግ ዘ ሲግኒፊካንስ ኦፍ ዘ ፋይንድስ ነው። እና አሁን የኛ ምሳሌ አድርጌ ንግስት ማክዳን እኔ ስነሳ ስለ ንግስት ማክዳ የሞደርን ስኮላርስ የሚሰሯቸው ወደ የመን ይወስዷቸዋል። በተለይ ኤንሸንት የሆኑትን ነገሮች ግን ስንመለከት ታሪካዊ ነገራችንን ስናይ ንግስት ማክዳ ወይም ደግሞ ንግስት ሳባን
ዛሬ ያለው የሞደርኑ አስተሳሰብ ሳይሆን የጥንቱ ምንድነው ያላት ራሱ ኮንሰፕቱ መጀመሪያ የነበረው የሷ ከመጽሐፍ ቅዱስ ውጪም ባሉ መረጃዎች ማለት ነው። በመጽሐፍ ቅዱስም ከመጽሐፍ ቅዱስ ውጪ መረጃ ያሉትን ሁሉ አይተን የንግስት ማክዳ ኢትዮጵያዊነትን የምናይበት ለምሳሌ ለመጥቀስ ሁሉም ሰው የሚያውቀው መላኬዶምም እንደሚያውቁት የጆሲፈስ ፍላቪዩስ ነው የዮሴፍ ወልደ ኮሪዮን በለንኛ ምንጠራው እሱ ለምሳሌ ምንድነው የሚለው ንግስት ሳባን የኢትዮጵያና የኢጅፕት ንግስት ይላል። እንግዲህ ይሄ የመጀመሪያው ክፍለ ዘመን ሂስቶሪያን ነው የጁሽ ሂስቶሪያን ነው። ስለዚህ የመጀመሪያው ክፍለ ዘመን ላይ ያለንን ታሪክ ዛሬ ባለን አንለውጠው ምርግጥ አሁን በቅርብ ጊዜ ውስጥ ናይጄሪያ ውስጥ በአርኪኦሎጂ ምርምር የንግስት ማክዳ ቤተ መንግስት ተገኘ። ይሄ እንዴት ነው ሊሆን የሚችለው የሚሉ ነገሮች ይመጣሉ። ስለዚህ ብዙ ጊዜም እንደሚያነሱት የኢትዮጵያን የቀደመ ስፋት ምን ያህል ነው የሚለው ለምሳሌ ፋዘር ኦፍ ጂኦግራፊ የሚባለው ስትራቦ ነው። የአውሮፓን ያደነቁት ታላቁ ሰው የሚባለው ስትራቦ ነው። ኢትዮጵያን በሁለት ትልልቅ ክፍል ይከፍላታል። ሁለት ትልልቅ ክፍል ሲከፍላት ምንድን ነው የሚለው ኢስት ኢትዮጵያና ዌስት ኢትዮጵያ ይላል። እርግጥ ኔጌቲቭ የሆኑ ነገሮችንም ስለ ኢትዮጵያ የተናገረው አለ በመጽሐፉ ላይ እንዳለ ሆኖ ስትራቦ ብዙ ሰው ሊያየው ይችላል። ምን ይላል ግን የኢትዮጵያ ግዛት ሰፊ ነው፣ በሁለት ይከፈላል ኢስት ኢትዮጵያና ዌስት ኢትዮጵያ። ኢስት ኢትዮጵያ እስከ ኢንዲያ ይላል፣ ዌስት ኢትዮጵያ እስከ ሞሪታንያ ይላል። እንግዲህ እስከ ሞሪታንያ ድረስ ከሄድን ጥግ ላይ ስለሆነ ናይጄሪያ በዛ ሰዓት በእኛ ውስጥ ነበረ የሚለውን ሐሳብ ምንም ችግር የለውም ለማምጣት ይቻላል። የሚገርመው ደግሞ የፕሌቶ አትላንቲስ የሚባለው ኮንሰፕት አለ አይደለም፣ ቶማስ ሙር ዩቶፒያ ብሎ የወሰደው እንደ ፍራንሲስ ቤከን ደግሞ ዘ ኒው አትላንቲስ የሚሉት አሁን እሱን ፎርዝ ሴንቸሪ ላይ የነበረ የፕሌቶን የሌሎችንም ፍልስፍናዎች በደንብ አድርጎ ያየ ነበረ ፕሮክለስ የተባለ ሰው ምን ይላል? የፕሌቶ አትላንቲስ የኢትዮጵያ ነገር እንደሆነ አድርጎ ያመጣዋል። ኢትዮጵያ ነች ብሎ ያመጣና ግን በጀርመን ደግሞ አርኪኦሎጂስቶች በ1948 አካባቢ ናይጄሪያ ውስጥ የአትላንቲስን አገኘ ነው የሚል ነገር አለና እንግዲህ ሰፊ ስለሆነ በአጠቃላይ ግን በዚህ መልክ ነው የአርኪኦሎጂ ግን ትምህርትን እንደው መማር የፈለግኩት እሱ ነው። እና በአብዛኛው ግን እንዳልኩት አንትሮፖሎጂም አለኝ ወልድ ሪሊጂን የሁሉንም እምነቶች ነው ያጠናሁት። ሁሉም እምነቶች ምንድን ነው ባክግራውንዳቸው፣ ፍልስፍናቸው፣ መነሻቸው የሚል ብዙ ነገር ልናገኝ እንችላለን። አሁን ሌላ ቀርቶ ቁርአን ውስጥ የግዕዝ ቃል አለ ቢባል ስንት ሰው ነው የሚያውቀው? ራሱ ሙስሊሞቹ ያውቁታል። አረብኛ ያልሆኑ፣ ግሪክኛ ያልሆኑ፣ ሱርስት ያልሆኑ፣ እብራይስጥ ያልሆኑ ቁርአን ውስጥ ግዕዝ ቃላት አሉ። ለምሳሌ አምስተኛው ሱራ ራሱ ማዕድ የሚለው ከኛ ብቻ የተወሰደ ነው እና ሌሎችም አሉ። እንደዚህ አይነት ይገኛል። ሌላ ደግሞ የደነቀኝ መላኬዶም አንዴ ካህናት ተሰብስበን ሲያወሩ ደርሰን ምንድን ነበር ሲነገር የነበረው ሄሮድስ የገደላቸው ህፃናት 12,000 ናቸው ወይ 14,000 ናቸው ወይስ 144,000 ናቸው? 144,000 ህፃን ከየት ይመጣል የሚል ካህናት ሲወያዩ በፊት ነበረ። በዛን ጊዜ በመጽሐፍ ቅዱሱ ነው የምንሄደው። መጽሐፍ ቅዱሱ እንደሚነግረን 144,000 አለ። 144,000 ነው ከ12ቱ ነገድ 12 ሺ ተመርጠው 144,000 ነው። ይህን ትምህርት ስማር ግን ያ ጥያቄ እዛ ጋ መልስ አይበታለው። የውጭውንም ማየታችን ሌላውንም አለ ማየታችን የሚጠቅመን ነገር ምንድን ነው? የዛን ጊዜ የህዝብ ብዛት ይላል ሲያስቀምጠው የቤተልሔምን አውራጃ የዛን ጊዜ የህዝብ ብዛት ብሎ ይሄ እንግዲህ ከሃይማኖት ጋር ግንኙነት የሌላቸው ሰዎች ናቸው 600,000 ሰው ብሎ ያስቀምጡታል። እንግዲህ ይሄ ለአባቶቻችንም ለወንድሞቻችንም ፍንጭ የሚሰጥ ነገር ነው። 600,000 ነበር ይላል። ስለዚህ 144,000 ህጻናት ነበሩ ወደሚለው እንሄዳለን። እና የአርኪኦሎጂካል ውጤቶች ብዙ ነገሮች ስላሉ እነዛን ለማግኘት ይረዳናል። እና በአብዛኛው ግን የኤንሸንት ሲቪላይዜሽን፣ ኤንሸንት ካልቸር፣ ኤንሸንት ሎ፣ ኤንሸንት እስራኤል እና ወይም የሞሶፖታሚያን የኒር
ኢስተርን ጥናቶችን የሚያሳይ ነው። የሞሶፖታሚያን ግዛት በተለይ አሶርን ግዛት ተመልክቶ የሱሜሪያን አካባቢዎችን ጥናት ሁሉ የሚያሳይ ነውና ይበልጥ እኔ ወደ ካልቸራሉ አርኪኦሎጂካል ኮንሰፕት ሄጄ የቢብሊካል ላይ ስፔሻላይዝ አድርጌ በስኩ ላይ ነው እና 2014 እንደጨረስኩ ነው የቀጠልኩት። ከ2016 እስከ 2014 ማስተርሴና ሌሎችን ትምህርቶችና የዶክትሬቴን ነበር። ከዛ በኋላ ደግሞ ያ ነው አሁን ደግሞ በሌላ አንዳንድ ነገር ጀምሬያለሁ። አይ ግሩም ነው በእውነቱ። ለብዙ ካህን መቼም ትልቅ ፋናወጊ የሆነ ነገር ነው ቀሲስ፣ እውቀትን ፍለጋ ይህን ያህል በተለያየ መንገድ ራስንም ለማክበር የቤተሰናችንን እውቀት ደግሞ ለማክበር እንደዚህ በሌላው ሲደገፍ ይመስለኛል አሁን እርስዎ እንደሚያደርጉት። ይሄ የመጽሐፍ ቅዱስ ዓለም የሚለው ኢትዮጵያን ያካትታል? አሁን እንግዲህ ለምሳሌ መጽሐፍ ቅዱስ ስንል ጌታ ዞሮ ያስተማረባቸው አውራጃዎች አሉ፣ የብሉይና የሐዲስን ታሪክ የምንጠቅስባቸው ቦታዎች አሉ። ኢትዮጵያስ በዚህኛው በመጽሐፍ ቅዱሱ ዓለም ትካታለች ወይስ እንደው ይሄ ኤንሸንት ወርልድ በሚለው ብቻ ጥንታዊ ዓለም በሚለው ብቻ ነው በእርሶ እንዳዩት? ትካተታለች። የኤንሸንት በሚለው አስተሳሰብ ይሄ ጥንታዊ በሚለው አስተሳሰብ ላይ እንግዲህ የተለያዩ ሀሳቦች አሉ። እንደውም ዛሬ እንግዲህ አንዱ የምንነጋገረው ኢትዮጵያዊ ሰውነት ላይ ስለሆነ ኢትዮጵያ ራሱ የሚለው ሀሳብ ራሱ በጥንቱ ላይ ያለ ነው። እንግዲህ ከጥንት ጀምሮ ያልጠቀሰው የለም፣ በዚህ በሞደርኑም ላይ ያለ ነው። አንዳንድ እንግዲህ እርስ በርሱ የሊቃውንቱ ወይም ስኮላሩ የተባሉት እርስ በራሳቸው እንግዲህ ፕሩፍ ዲስፕሩፍ የማድረግ ጉዳይ ነው የምዕራብ ዓለም ትምህርት እና አንዱ የሰራውን ሌላው ይዞ የሚመጣው ይኖራል፣ አንዱ የሰራውን ሌላው ዲስፕሩፍ ሊያደርገው ይችላል። እና በአርኪኦሎጂካል ፋይንዲንግስም በየጊዜው የሚገኙ ነገሮች ይኖራሉ። ለምሳሌ ኢትዮጵያ የሚለውን በዘመኑ ላይ የሚያስቀምጣል። አንዳንዶቹ ደግሞ ምድራዊ ገነት የሚለውንም አስተሳሰብ ሳይቀር ከዚህ ጋር ያነሱታል። በጥንቱ ላይ ያለውን ያነሳሉ፣ ኢትዮጵያ የሚለውን ሰፊውን ነገር ይመለከታሉ። እንደገና ደግሞ በሞደርኑም ላይ ኢትዮጵያነት ለምሳሌ አሁን ክርስቲያኒቲ ስሩ ስክሪፕቸር በሚል ሃርቫርድ የሚሰጥ ኮርስ አለ። አሁን ይሄን ኮርስ ቢያዩት መላከ ኤዶም መጀመሪያ ራሱ የሚለጥፈው የኢትዮጵያን መጽሐፍ ነው። ሃርቫርድ ዩኒቨርሲቲ መጀመሪያ የሚያመጣው ማለት ነው። ሃዋርድ ዩኒቨርሲቲ ላይ መጀመሪያ የሚያሳየው የኢትዮጵያን ስዕል ነበር። ካቶሊክ ዩኒቨርሲቲ ኦፍ አሜሪካ ግዕዝ ይማራሉ፣ ግዕዝ ያወራሉ። ዶክተር ማይክል ሉተርን ይባላል። ራሱ ግዕዝን ጠንቅቆ ተምሮ ሺካጎ ዩኒቨርሲቲ ነው የተማረው። አሁን ግን እዚህ ነው ያለው፣ በዩኒቨርሲቲ ኦፍ ካቶሊክ ዩኒቨርሲቲ ኦፍ አሜሪካ እያስተማረ ነው ያለው። ግዕዙን እያነበቡ ይተነትኑታል። እና የኢትዮጵያ ነገር በጥንትም አለ፣ ዛሬም ባለው ላይ አለ። አንዳንድ ነገሮች ያገኘኋቸው አሁን ለዛሬ ባንገልጻቸውም የግብፅ ስልጣኔን በተመለከተና የኢትዮጵያን ስልጣኔ በተመለከተ ብዙ ጊዜ አንዳንድ ነገሮች አንዳንድ ሊቃውንትም ከራሳቸው እይታ ከደረሱበት አኳያ ይሄን ከግብፅ ያመጣነው ነው፣ ይሄን ከግብፅ ያመጣነው ነው፣ ይሄን ከግብፅ ያመጣነው ነው የሚሉት ነገር አለ። አብዛኛውን ነገር ስናይ ግን እኛን ለግብፅ የሰጠነው መላከ ኤዶም እንደሚያውቁት የጥንት ሰዎች ከተናገሩት ነገር አሁን አንዱ ምንድን ነው ብለን ስለ ኢትዮጵያ ብንወስድ the Ethiopian civilization is a mother of Egypt civilization ነው የሚለው። ይህ እንግዲህ ቀድሞ ጀምሮ ያለ ነው። አንዳንዶቹ በተገላቢጦሹ ይጠቀሙበታል። Egypt civilization ብለው የኢትዮጵያ ሲቪላይዜሽን ልጅ ነው ይላሉ። ስለሞ ሞሶፖታሚያ የናምሩድን ስናነሳ ራሱ የካም ልጅ ናምሩድን እንዴት አድርጎ ወደዛ እንደሚወስደው ስለ መልክ የተቀረጸ እና በነገራችን ላይ ስለ መድኃኒታችን ኢየሱስ ክርስቶስም ስለ መጽሐፍ ቅዱስም ስንወስድ አንዱ ትልቁ የአርኪኦሎጂካል ፋይንዲንግስ ተብሎ የሚታወቀው እንግዲህ ከ1949 ጀምሮ እስከ 49 እስከ 1955 1948 አካባቢ የዴድ ሲ ስክሮልስ የሚባለው ከ11 ዋሻዎች የተገኘው
እና ባለፈውም ከታላቁ ሊቅ ከጸባቴ ጋር ስታነሱ ሰምቻችኋለሁ ስለ ሄኖክና ስለ ኩፋሌ እና እነዚህ መጽሐፍት ጀምስ ብሩስ በ1722 ዓመተ ምህረት ኢትዮጵያ መጥቶ ቁስቋም ጎንደር ተቀምጦ ነው አጥንቶ ሁለት ኮፒ ጽፎ የወጣው። መጽሐፍ ሄኖክ ይታወቃል እንጂ ዓለም አያውቀውም። ዛሬ ግን ያ መጽሐፍ ለምስክርነት የተወሰደው የኢትዮጵያው መጽሐፈ ሄኖክ ነው። ስለዚህ በጥንቱም ላይ ብናየው በመካከለኛውም ብናየው በመጨረሻም ዘመን አሁን ባለው የሊቃውንት ጥናት ላይ ልክ ቅድም እንደገለጽኩሎ ዩኒቨርሲቲዎች ሳይቀሩ እንደ ምልክታቸው አድርገው ነው የሚያስቀምጡት ለጥናት። ስለዚህ አንዳንድ ስለ ክርስትናችን ስናነሳ ኢትዮጵያን ሁለተኛ የሚያረጉ አሉ አንዳንድ ሊቃውንት። የመጀመሪያይቱ ክርስቲያን ሀገር አርሜኒያ ነች ይላሉ። የኛን ግን እንደምናቀው ከመጀመሪያው ክፍለ ዘመን ጀምሮ ያለው እርግጥ አራተኛው ክፍለ ዘመን ላይ ኦፊሻል ቢሆንም ቀደምትነቱን የሚያሳይ ስለሆነ ይሄ ነው። ሌላው ለአባቶች ካህናትም ለውቀት እንዲሆን በተለያዩ ዩኒቨርሲቲዎች የሚሰጡ ትምህርቶች ለምሳሌ ሃዋርድ ዩኒቨርሲቲ ውስጥ ምን አይነት ትምህርት ይሰጣል ብለን ብንወስድ ኢትዮጵያን ኤርሊ ክርስቲያኒቲ የሚል ለማስተርስና ለዶክትሬት ትምህርት ይሰጣል። ኢትዮጵያ ትጠናለች። አሁን አንዳንዶቹ ግዕዙን ሲያናንቁ የቤተ መቅደስን ነገር ሲያናንቁ የቤተክርስቲያን ነገር ሲያናንቁ ይገኛሉ። ሌላው ዓለም ደግሞ ምን ያህል ጥቅም ቢያገኝበት ነው እየመረመረው ያለው እያየው ያለው። ለምን መሙላት አለ። እኔ ሃዋርድ ገስት ሌክቸረር ሆኜ ገስት ፕሮፌሰር ሆኜ በዚህ ኮርስ ላይ ትምህርት ሰጣለሁ እና ብዙ ጊዜ ምን ብዬ ነው የምሰጣቸው ፊል ዩር ጋፕ ነው የምላቸው። ለምን ማአት ክፍተት ነው ያለው ዌስተርኑ አለ እና እኔ በየደቂቃው አንዱ ካህን ይደንቀኛል። ውዳሴ ማርያም በቃሉ ይዞ ውዳሴ ማርያም ደግሞ ንባብ ይዞ እና የትምህርት ዘይቤያችን ራሱ ቃል ስጋ ከሆነ እኮ እንዴት እንደሆነ ስናየው አባቶቻችን የነገሩን እኮ ረቂቅ ነው። መጀመሪያ ትምህርት በቃል ነው። በቃል ከተማረ በኋላ ወዴት ነው የሚሄደው? ወደ ጽሑፍ ነው የሚሄደው። እንግዲህ በቃል ተምሮ ወደ ጽሑፍ ሲሄድ ያ ቃሉ መልክና ቅርጽ ይኖረዋል። በወረቀቱ ላይ ሲያስቀምጠው የቃል ስጋ ከሆነ ሚስጥር ራሱ በመጀመሪያ ቃል ነበረ። ቃል ስጋ ከሆነ የሚለውን ነገሮች ሁሉ እንድናይ የሚያደርግ ረቂቅ ነገር አይበታለሁና መላኬዶም ላነሱት ኤንሸንት በሚለው ነገር ውስጥ ሁሉ ከእስራኤልም ጋር ባለው ሁኔታ ላይ እንደገና ደግሞ በመሶጶጣሚያ ግዛት ለምሳሌ በባቢሎን ያለው የሱሳ ግንብ የሱ ታሪክ ሁሉ በጣም ከኛ ጋር የተገናኘ ብዙ ነገር አገኘሁበት። ቅድም እንዳልኩት ደግሞ የግብጽ ሀገር ውስጥ ያለው የመስቀል ምልክት እንደገና ደግሞ እኛ ጋር ያለው በእስራኤል ሀገር የተገኘ በቅርብ የተገኘ አለ በአርኪኦሎጂስቶች የመስቀል ቅርጽ ነው እንደተ ነው ይሄ ቅርጽ። እስራኤሎች ይሄ አልነበራቸውም። ይሄ ኬት ሊመጣ ቻለ? ይመጣል። አሁን እኛ ጋር አስርቱ ትእዛዛት አሉ። በአማርኛ ጽሑፋችን ወይም በግዕዙ ስንሄድ ተን አስረኛ ላይ እናገኛታለን። ፍጹም ቁጥር አስር ፍጹም ቁጥር ነው ለኛ። ሰባት በዕብራውያን ፍጹም እንደሆነ እኛ የምንጠቀምበታለን። እርግጥ ተመስቀል ነች። ይሄንን ሁሉ ረቂቅ ነገር እናይበታለን። የሀያ ሁለቱ አሌፋት ሚስጥር ራሱ ከእስራኤላውያን ነው። ለምሳሌ በእስራኤላውያን ዘንድ መላኬዶ ማጋጥሞ ጠይቀው እንደሆነ አላውቅም። ብዙ አይሁዶች አነጋግረው ከሆነ ድንገት የሙሴ ስም ማን ነው ብለው እስቲ ይጠይቋቸው። ራባይ የተባሉትን ሊቃውን እኔ ብዙ ጊዜ አነጋግራለሁ። የሙሴ ስም ማን ነው? ሙሴ ነው ይላሉ። ሙሴማ የፈርዖን ልጅ ተርሙት የሰጠችው ስም ነው። እናቱ እንበረም፣ አባቱ ዮካብድ፣ እናቱ ዮካብድ፣ አባቱ እንበረም። ምን ዝም ብለው ማሙሽ እያሉ ነው ስም የሰጡት? ድንቅ እኮ ነው የኛ። ስለዚህ ምልክአም መልአከ እግዚአብሔር ብለው ነው የሰጡት እናትና አባቱ። ራሱ ለሶስት ወር የደበቁትም ወተሰባህ ገጹ ለሙሴ ፊቱ አበራ። እና በእስራኤል እንኳን የሌለ ነገር የሚገርመኝ እኛ ጋር ተቀምጦ ነው ያለውና እንደው እንደ አቅማችን ትንሽ የሌላውንም ፈለግ ፈለግ ስናደርግ እንደውም የእኛን አባቶች እኔ በቃ በየሰከንዱ ነው የማደንቃቸው። በየሰከንዱ ውዳሴ ማርያም በቃሉ የያዘውን ብቻ እንኳን ወስጄ አደንቃለሁ። እና የዓለም ትምህርት እንዲሁ የዓለሙን ነገር ለማወቅ ነው እንጂ እኔ ብዙም በእውነት ልፋት ይጠይቃል። ሶስት ሰዓት ምተኛው
ግን የኛ አባቶችን ዕውቀት እሱን የበለጠ እንድናወጣው ይጠቅመናልና በዚህ መልክ ነው ማየው። እግዚአብሔር ያክብርልኝ መላከዶ። በጣም ግሩም ነው በእውነቱ። በእያንዳንዱ ጉዳዮች ላይ ራስን የቻለ ሰፊ ዝግጅት የሚጠይቅ ነው ሊቀ ማእምራን፣ ምክንያቱም ስለ አርኪኦሎጂም ከገባን ብዙ ነገር ልናነሳ እንችላለን። የዚህ ዓለም ዕውቀት በሚታይ በሚጨበጥ ነገር ስለሆነ የሚያምነው ካልነካው ካልዳሰስኩ እንደ ቶማስ የሚል ውስጥ አሳሰብ ስላለው፣ ከዛ ጋር ደግሞ ለዛ ጥሩ መልስ የሚሆን አንዱ አርኪኦሎጂ ስለሆነ ኢትዮጵያ ደግሞ ሰሞኑን በዚህ በልዩ ዝግጅታችን ስናነሳ ከነበረው አንዱ ምድሩ ራሱ ብዙ የተሸከመው ነገር አለ። አባቶቻችን ለምድር አስረክበውት የሄዱት ብዙ ስንቅ አለ በእውነቱ። በግራኝ ወረራ ጊዜ፣ በኦሮ መስፋፋት ጊዜ፣ በዮዲትና ጉዲት ጊዜ እርሶም እንደሚያውቁት ከዚህ ከ8ኛውና ከ9ኛው መቶ ክፍለ ዘመን ጀምሮ በተለይም ከ10ኛው መቶ ክፍለ ዘመን ጀምሮ እስከ 14 ድረስ ያለው የኢትዮጵያ ታሪክ የተጻፈው ታሪክ ብዙ አይታወቅም እና ምንድነው በቀደምም ፕሮፌሰር ጌታቸውም ሲጠቅሱ ነበረ፣ ምንድነው የሆነው ያ ጊዜ ላኩና ነው የሚሉት። በቃ እንደው ጨለማ ጊዜ ነው። በእርግጥ ሰው ነበር ያን ዘመንም ይህን ያህል ክፍለ ዘመን እና ምን ሆኖ ነው ለሚለው ነገር መጽሐፍቱ ተደብቀዋል ወይ ጠፍተዋል ወይ ምድር ባደራ ተቀብላ አስቀምጣለች። እንግዲህ ያንን የሚረከብ ትውልድ እስካልተገኘ ድረስ መሬትም የምትሰጠን አይመስለኝም። ሊቀ ማእምራን ያንን መረከብ የምንችል ሰዎች ሲሆን መሬቱም ራሱ ኃላፊነቱን እየመለሰ የሚሰጠን ይመስለኛል። ጥሩ ነው በእውነቱ። እንግዲህ ምናልባት እዚች ላይ የሚጨምሯት ካሉ ጨምሩና ወደ ዋና ዝግጅታችን እናልፋለን። አዎ እንግዲህ ብዙ የምጨምረው ነገር የለኝም፣ ግን የኢትዮጵያን ነገር በየዘመናቱ ስናያቸው በጣም የረቀቁ ነገሮች አሉበት በየዘመናቱ ሁሉ። እርግጥ ነው አንዳንድ አባቶች የሚያምኑት የተለያየ አስተሳሰብ አለ። ቅድም እርስዎ እንደገለጹት መጽሐፍቱ ሁሉ ተደብቀው ያሉበት የሚወጡበትም ነገር የሚመጣበት ጊዜ ይመጣል። እኔ እንደው እንደ ምሳሌ አንድ አባት አሉ፣ በአባይ በረሃ የሚኖሩ ናቸው። አንድ ቤተክርስቲያን እንሰራለን በሳቸው ፍቃድ እና ምን ይላሉ፣ እዛ አካባቢ መጽሐፍቱ አሉ መሬት ውስጥ ተቀብረዋል ይላል። ለምሳሌ ነው የምገልጽልዎት። ቤተክርስቲያኑ የአራተኛ ክፍለ ዘመን ነው። ቤተክርስቲያኑ ይሰራና በኋላ ነው የምገልጸው ይላሉ። እንግዲህ እንዲህ አይነት ነገሮች አሉ በሀገራችን እና እርግጥ የጨለማ ዘመኖች ልንላቸው የምንችሉ በሀገራችን የተከሰቱ በተለይ የዮዲትና የአህመድ ግራኝ ወረራ ጊዜ የነበሩትን ክስተቶች እናያለን። በየተለያዩ ገና እኮ መቆፈር አለበት እኮ እኛ ጋር እኮ ገና ቤተክርስቲያን እኮ ይገኛል። ከላሊበላ እኮ ህንፃዎች እኮ በቅርብ የተገኛል አይደል እንዴ? ገና ብዙ የሚገኙ ነገሮች አሉ፣ ብዙ የሚወጡ ነገሮች አሉና የእኛ መበርታት መጠንከር ትልቅ ነገር ነው እና አባቶች፣ ካህናት፣ መምህራን፣ የቤተክርስቲያን አገልጋዮች በጠቅላላ ከበረቱበት ብዙ ነገር ፍቅርና ሰላሙን ከሰጠን እና ወደ ማንነታችን መተን ከፈለግነው አናጣውም እና ያለን ራሱ ከተጠቀምንበት በረከት ነው እና እዚህ ላይ እውነት ነው ያሉት መላኬ ነው። እግዚአብሔር ይስጥልን። የተወደዳችሁ የአደባባይ ሚዲያ ቤተሰቦች፣ ይህ አደባባይ ሚዲያ ነው። የዛሬው እንግዳዬ ሊቀ ማእምራን ቀሲስ ዶክተር ዘበነ ለማ ናቸው። ከእሳቸው ጋር እንግዲህ አስተማሪ ውይይት እያደረግን እንገኛለን። በፌስቡክም በዩቲዩብ የምትከታተሉን ሼር እንድታደርጉ ሌሎችም ይሄንን እንዲሰሙ እንድታደርጉ በትህትና እንጋብዛለን። መልካም ጊዜ። ተመልሰናል። የተወደዳችሁ የአደባባይ ሚዲያ ቤተሰቦች፣ የዛሬው የውይይታችን ርዕሰ ጉዳይ በተለይም በዚህ በወርሃ ጳጉሜ የጀመርናቸው ልዩ ዝግጅቶች አራተኛ ቀን ላይ እንገኛለን። ኢትዮጵያዊ ሰውነትና ሰው የመሆን ታላቅ ሀብት በሚል ርዕስ ከሊቀ ማእምራን ጋር ውይይታችንን እንቀጥናለን። ሊቀ ማእምራን፣ በእውነቱ ከባድ ጥያቄ ነው፣ የፍልስፍናም ጉዳይ ነው። እርስዎ ግን መጽሐፍ ስለጻፉበት ነው ይህንን ከባድ ርዕስ አምጥቼ እርስዎ ላይ ለመጫን የደፈርኩት እንጂ የሚሞከር ጉዳይ እንዳልሆነ ይገባኛል። እንደው ኢትዮጵያዊ ሰው፣ ክርስቲያን ሰው፣ የሰው ሀብቱ፣ የሰው ጸጋ ወደሚለው ሳንገባ አደባባይ ሚዲያ በተመረቀች ዕለትም በእውነቱ በጣም ግሩም የሆነ ትምህርት አስተምረውን ነበረ። በሜሪላንድ በተሰበሰብን ጊዜ ያንንም እንዲከልሱልኝ እፈልጋለሁ። ምንድን ነው ሰው? ሊቀ ማእምራን ከእሱን ጀምር እስቲ። እንግዲህ እኔ ትንሿን እውቀቴን ነው የምናገራት።
በመጽሐፉም ላይ ስጽፈው እርግጥ ነው ተከታታይ መጽሐፎች ናቸው ምጽፋቸው። የመጀመሪያው ሰው ምንድን ነው የሚል በምናባዊ አጻጻፍ ስልት የተጻፈ ነው። አሁን ደግሞ እግዚአብሔር ፈቅዶ ደግሞ በቅርብ የሚታተመው ደግሞ ሰው ለመሆን ጥበብ የሚል አራት አይነት ጥበቦችን የሚተነትን የአባቶቻችንን በተለይ ወደኛ የአባቶቻችንን ምስጢር በተመለከተ ነው። እንግዲህ የሰውነት ጉዳይ በሶስት መንገዶች ይታያል። ፊሎሶፊካል ቪው ኦፍ ማን አለ፣ የፍልስፍናው ሳይንቲፊክ ደግሞ የሆነው ሳይንሳዊ መንገድ አለ፣ ሶስተኛው ደግሞ ሃይማኖታዊ እይታ ነው። የሳይንሱ እይታ እንደምናውቀው ኢቮሉሽን ላይ የተመረኮዘና ወይም ደግሞ በቢግ ባንግ ወይም ደግሞ ከዛ ሚኒ ባግ በሚሏቸው በተለያዩ ቴዎሪዎች የተወጠረ ነው። እሱ ደግሞ የሰውነትን ነገር በፍጹም ሊያሟላ የሚችል ሆኖ አልተገኘም። ለዚህም የኢቮሉሽን ስኮላርስ ሊቃውንት የዘገምተኛ ለውጥን የሚያራምዱ ሰዎች እንግሊዝ ላይ ስብሰባ አድርገው በጠቅሸዋለሁኝ ኢቮሉሽን ላይጠገን ተሰበረ የሚል አርቲክል ሁሉ አውጥተዋል። ኢቮሉሽን ላይጠገን ተሰበረ። እንግዲህ ምንድን ነው ይሄ? በነ ሉሲም በነ አርዲም ሲታይ ሰው የሰውነት አካልና ቅርጽ ነው እንጂ ያለው እንደሚያስቡት የዝንጀሮ ወይም ደግሞ የኤፕ ወይም ጦጣ መሰል አይነት የለው። ስለዚህ ሳይንሱ ያንን ያመጣል። የነ ዳርዊን ኢቮሉሽን በእኛ ሀገር ራሱ እንማረዋለን። እዚህ ላይ ግን የጥቁርና የነጭን የኢቮሉሽን ጉዳይ ራሱ እጅግ በሚገርም ሁኔታ የሚያበላልጥ ነው። ስለዚህ የሳይንሱ ትምህርት በትክክለኛ መልክ ለሰው ልጆች ትክክለኛ ትምህርት የሚሰጥ ሆኖ አይገኝም። እንደነሱ ሐሳብ ሰው የጀመረበት ጊዜ አለ፣ ከዝንጀሮ የተለወጠበት ጊዜ አለ፣ ወይም ይህ ዓለም ዝም ብሎ ፈንድቶ የመጣበት ጊዜ አለ፣ ከምንም መጥቷልም ብለው የሚያስቡ ሰዎች አሉ። በአጠቃላይ ግን የሳይንሱ እይታ አሁን እየተቀየረ መጥቷል። አሁን እየተቀየረ የመጣው ሰውነቱን የተለያየ ሞለኪውልስ የተሰራ ሆኖ ቢያስቡም እና እንደገና በኢቮሉሽን ቲዮሪ የመጣ ነው ብለው እንደሚያስቡት ኦሪጂን ኦፍ ዘ ስፒሺስ በሚለው ሀሳብ ኮንሰፕት መሰረት ሰውን በዛ አይነት መልክ ይቀርጹታል፣ ያመጡታል። አሁን ግን የሳይንሱ ተቀይሯል። አሁን እየተቀየረ ያለው ሳይንስ ስለ ኢቮሉሽኑ ሳይሆን ፖስት ሂውማኒዝም የሚል ሀሳብ አምጥቷል። ይሄ የፖስት ሂውማኒዝም ሀሳብ ማለት ከሰውነት በኋላ እንደማለት ነው። ከሰውነት በኋላ ማለት ራሱ ምን ማለት ነው? መጀመሪያ የጀመሯቸው የተለያዩ ሀሳቦች ነበሩ። በ15ኛው ክፍለ ዘመን ነው የታወቁት፣ ግን እያደር መጥቶ የሰው ልጅ ሁኔታው ምንድን ነው የሚሆነው? ሂውማኒዝም የሚል ፍልስፍና አለ። ሂውማኒዝም እና አንትሮፖሎጂ ይለያያሉ። ሂውማኒዝም ቀጥታ የእግዚአብሔርን ሰውን የመፍጠር ትምህርት የካደ ሲሆን በኢንዲቪጁዋሊዝም እና ሴኩላሪዝም ላይ ያጠነጠነ ነው። ይሄም ማለት በግለኝነትና በዓለማዊነት ላይ ነው። እግዚአብሔር ምንም በእኛ ውስጥ ምንም ነገር የለውም። ሰው ራሱ ነው፣ የራሱ ኃይል ራሱ ነው ሁሉን ነገር ማድረግ የሚችል። ምንም አይነት የእግዚአብሔር ነገር አያስፈልገውም በሚል ይሄ ሐሳብ መጣ። አውሮፓውያን ወደ ኢንላይትመንት የሚባለው አስተሳሰብ የገቡት ከዛ በኋላ ነው። ስለ ሰው መተንተን ጀመረ። ሌላው አንትሮፖሎጂ ያልነው ቀጥታ አንትሮፖስ ማለት ሰው ማለት ነው። ሎጂ ጥናት ነው። ስለ ሰው ጥናት ግን ብዙ ነገር ይጠናል። እግዚአብሔር ሰውን ፈጠረ። በአንትሮፖሎጂ ውስጥ ትምህርት ሊሰጥ ይችላል። ባህሉ ሊሰጥ ይችላል። የሰው ልጆች ሀሳብ ሁሉ በዛ ውስጥ ኢንተርቴን ይደረጋል፣ ይነሳል። አሁን የምንለው ግን ከኢቮሉሽን ቲዮሪ አልፈው በሳይንሱ ዓለም አስደንጋጭ የሆነ ሀሳብ አለ። ይሄ አስደንጋጭ የሆነው ሀሳብ ፖስት ሂውማኒዝም ነው።
ፖስት ሂዩማኒዝም ከሰውነት በኋላ ማለት ሲሆን ሰውነት ሊቀር ነው ማለት ነው። እንዴት ነው ይሄ ሰውነት ሊቀር የሚችለው? ለምንድን ነው የሚቀረው ሲባል ይሄ ሰውነት ሟች ነው፣ ይሄ ሰውነት በስባሽ ነው፣ ይሄ ሰውነት ውሱን ነው፣ ይሄ ሰውነት ይርበዋል፣ ስለዚህ ይሄ ሰውነት በጦር ይወጋል፣ ይሞታል፣ ይሄን መቀየር አለብን የሚል ነው። የዚህ የፖስት ሂዩማኒዝም ትልልቅ ሐሳቦችን ማግኘት ለሚፈልግ ሰው ለምሳሌ ሁለት መጽሐፎች መጠቆም ይችላል። መላኬ ነው በእነዚህ ላይ አንዱ የሂብሩ ዩኒቨርሲቲ ፕሮፌሰር የሆነው ፕሮፌሰር ኖሃ ሐራሪ ነው። ፕሮፌሰር ኖሃ ሐራሪ የጻፈው መጽሐፍ ኤ ብሪፍ ስቶሪ ኦፍ ቱሞሮ በሚል ነው የጻፈው፣ የነገ ታሪክ በሚል ነው። ግን የነገው ታሪክ ላይ ምንድነው የሚያስቀምጠው? እሱ ሆሞ ዲዩስ የሚል ሐሳብ ነው። መጽሐፉም በዚሁ ርዕስ ላይ ነው። ሆሞ ዲዩስ ሆሞ ሰው ነው፣ ከሆሞ ሳፒነስ ያመጣል። ዲዩስ ማለት ደግሞ በላቲኑ ሁለቱም የላቲን ቃል ነው፣ እግዚአብሔር ማለት ነው። ስለዚህ የመጽሐፉ ሐሳብ ሰው እግዚአብሔር የሚል ነው። በዚህ ሰው ሐሳብ የእሱ ሐሳብ አይደለም እርግጥ፣ በእነሱ ጥናት የሳይንሱ ሐሳብ ቀጥታ ምንድን ነው የሚለው? ሰው አምላክን ይመስላል ሳይሆን እንደውም አምላክ ይሆናል የሚል ሐሳብ አላቸው። ይሄ እንግዲህ የፖስት ሂዩማኒዝም ነው። ትልቁ ነገራቸው ምንድን ነው? እንደው ሊቀ መምህራን አንዱም የቅኔ ሰው አለ እንደሚባለው እኮ የግዕዙን ቅኔውን ሙሉ በሙሉ ስላላስኩት መጥቀስ ስለሚከብደኝ ነው እንጂ የነቢዩ ማን ነው የነቢዩ ሰይጣን ትንቢቱ ተፈጽሟል ይላል እኮ ሰው አምላክ ትሆናላችሁ ብሎ ነበረ። ታዲያ መቼ ተዋሸ? ሰይጣን መቼ ዋሸ? ሰው አምላክ ሆኖ የለም ወይ ይላሉ። እና እኛ አምላክ ሰው ሆነ፣ ሰው አምላክ ሆነ እንላለን። እሱ እንግዲህ በምስጢረ ስጋዌ ጥቅም ያለው ነው እኮ የእኛ ንግግር ሁሉ እኮ አሁን ያመጡት የሚጠቅም እኮ ነው። ይሄኛው ምንድን ነው ሀሳባቸው? አፕግሬድ ሂውማን ቢንግስ ኢንቱ ጋድስ ይላሉ። በጣም የሚያሳዝን ነው፣ የሚያስደነግጥም ነው። ለምን? የአርቲፊሻል ኢንቴሊጀንት ሀሳብ አሁን መጥቷል። ኤአይ የት ነው የሚሰራው መሰሎት? ሳን ፍራንሲስኮ ኤስቪ ብለው ነው የሚጠሩት በአብሪቬሽን ሲሊከን ቫሊ ነው የሚባለው። ቺፖች የሚሰሩበት ነው። ዓለም ላይ የታወቁ ሃይቴክ እዚሁ አሜሪካ ውስጥ። ግልጽ እኮ ነው መጽሐፎቻቸውም ላይ ወደፊት የሚሆነውን የሚገልጹበት ነው፣ ሰው ምን ደረጃ ነው የሚደርሰው የሚለውን። ስለዚህ እሱ አንዱ የሰው ልጆች በቃ ቺፕስ ኖሯቸው እንዳይሞቱ ይሆናሉ። ጠላቶች አሏቸው። ጦርነት ጠላታቸው ነው። ረሃብ ጠላታቸው ነው። እነዚህን ሃይማኖት ሊያጠፋ አልቻለም። ፖለቲካ ሊያጠፋ አልቻለም። ሳይንስ ነው መፍትሄው። ስለዚህ ሳይንስ ስለሆነ መፍትሄው ይሄንን እንግዲህ እናደርገዋለን የሚል ነው። ዘ ኢንድ ኦፍ ሂውማኒቲ ብለውታል። ፖስት ሂውማኒዝም የሚባለውን እንግዲህ ዘ ኢንድ ኦፍ ሂውማኒቲ ኤንድ ዘ ራይዝ ኦፍ ኤአይ ብለውታል። አርቲፊሻል ኢንቴሊጀንስ ሰው አሁን ምንድነው? ከዝን የኢቮሉሽኑን ነው ቅድም እነሱ የሚለውጡት። ድሮ ከዝንጀሮና ከጦጣ ተለውጠናል። አሁን ደግሞ ሆሞሳፒነስ የነበረው የሰው ልጆች ደግሞ አሁን የነበረው ይቀየርና ወደ ኤአይ ይቀየራል። እንግዲህ ስለ ሰውነት የሚያነሱት ነገር ነው። ሃይማኖት ምን ያህል ከእግዚአብሔር ጋር ታርቀን የምንኖርበት መንፈስ እንደሚሆነው። ስለዚህ በእኛም ቀድሞም ትንቢትም እንደተነገረ አሁን ያለው ሂደት ጉዞ ሁሉ የሮቦት እና የቺፕስ ህይወት የሚመጣበትን የሚያሳይ ነው የሚሆነው። ሌላው ሰው እንደው ግን ሊቀ መምህራን አሁንም ወደኋላ ልመልሶት ነው ሰው የሚለውን ሁሉም በየራሱ እንደየፊልዱ እንደየእውቀቱ ይመነዝረዋል። እኛ ደግሞ በሃይማኖት ውስጥ ያለን ሰዎች ሰው ለሚለው የምንሰጠው ዋጋም ቦታም አለ። አለዚያ እውነታቸውን እኮ ነው። አሁን ሰው ማለት ከአንድ እንስሳ የተሻለ ወይም የተለየ ምንም ቦታ ላይኖረው ይችላል። እንዲሁም ካነጻጸሩት ከአንድ ማሽን ያነሰ ሆኖ ሊገኝ ይችላል። ምክንያቱም አንድ ማሽን ብዙ ያመርታል፣ አይታመምም፣ አይደክምም፣ ልብላ ልጠጣ አይልም። ስለዚህ ከአንድ ሰው የተሻለ ዋጋ ሊኖረው ይችላል። እኛ ግን በእግዚአብሔር አርአያና ምሳሌ የተፈጠረ እያንዳንዱ ፀጉሩ የተቆጠረ ሰው ስለሆነ ሀብታም ቢሆን ድሃ ቢሆን ነጭ ቢሆን ጥቁር ቢሆን ብለን የምንሰጠው ቦታ አለ እና እንደ ከሰው ዋጋ አንጻር
የሰው ዋጋ በእርግጥ አንዳንድ ሰው ለሰው ቦታ አነሰው ቢሉም እንኳን ቀበሮ አለች ብለው ራሳቸውን ቢናገሩም ግን ሰው ትልቁ ዋጋ አለው እና እስኪ ያንንም የሰው ዋጋ እንድናቀው ጭምር ነው። እስኪ ዲፋይን ያድርጉልኝ በደንብ። ምንድን ነው እንግዲህ አሁን እሱ ላይ ነው ወረን አሁን መጨረሻ ወደ ሃይማኖቱ ስንመጣ የምናየው። አሁን ልክ እንደገለጹት የሰውን ማሽን ይሻላል እንዳሉት ማርክ ትዌይን ዘ ፋዘር ኦፍ አሜሪካን ሊትሬቸር ነው የሚባለው። አሜሪካን ሊትሬቸር ማርክ ትዌይን የታወቀ ነው። አዎ ዋት ኢዝ ማን የሚል መጽሐፍ አለው እሱ ራሱ። እሱ ቀጥታ የሚለው ምንድነው ሰው ማሽን ነው ወንዶ የሚለው ማሽን ነው። ምክንያቱም በራሱ ኃይል አይመራም። ኤክስተርናል የሆኑ ውጫዊ ኃይላት አፋአዊ የሆኑ ኃይላት ናቸው እንጂ የሚመሩት ራሱን ሊመራ ስለማይችል በቃ ዝም ብሎ የተሰራ ማሽን ነው እስከሚል ደረጃ ደርሷል። እንግዲህ ቅድም የገለጹት ባሪያ እግዚአብሔር እና ባሪያ ምሳሌ መፈጠር ማለት ነው። ይሄንን ሰው ነው እንግዲህ ለመለወጥ ቅድም መጽሐፎች ይጠቅሳለሁ እንዳልኩት ሌላው መጽሐፍ ዘ ፊውቸር ኦፍ ሂውማኒቲ በሚል የተጻፉ አለ። የዶክተር ካኩ የሚባል የቲዮሬቲካል ፊዚስት የታወቀ ሰው ነው። አሁን በእነሱ ሀሳብ ደግሞ ሁለት አይነት ሀሳቦች አሉ። ሰውን ኢሞርታል እንዳይሞት የሚያደርግ ሁለት ሀሳቦች አሉ። ካኩ ምንድን ነው የሚለው ሁለት ባዮሎጂካል ኢሞርታሊቲ እና ዲጂታል ኢሞርታሊቲ ተብሎ ተከፍሏል። የሰውን አንጎል ልክ ላፕቶፕ ላይ ጭኖ ማለት ነው። ሞክረዋል፣ አይጥና በጥንቸል ሞክረዋል፣ ልከውታል ወደ ሌላ ዓለም። ስለዚህ ይሄ እንግዲህ አባቶቻችን ስምንተኛው ሺህ ከሚሉት ሀሳብ ጋር መጨረሻ ላይ ይሆናል ከሚባለው ነገር አኳያ ስናየው ወዴት እንደሚሄድ ነው። ሳይንሱን ይቅርታ መላክ ሄዶ በዚህን ተውና ፍልስፍናውም ላይ የሰው ዋጋ ከሳይንሱ ከፍ ይላል። ሰው ዋጋ እንዳለው እነሱ ደግሞ ፍልስፍናው ላይ ምን ያደርጋሉ? ሁለት አይነት ዓለም አለ ይላሉ። መንፈሳዊ ዓለምና ቁሳዊ ዓለም ስፒሪቹዋል ኤንድ ማቴሪያል ወርልድ የሚሉት ነው። የዚህ መካከለኛው ሰው ነው ብለው ሰውን በተወሰነ ደረጃ ከፍ አድርገው የሚያዩበት ሐሳብ አለ። አንዳንዶቹ ሰው ሲፈጠር ምንም ነገር ውስጡ የሌለው በላቲን ታቡላ ራሳ የሚባለው አለ አይደለም? ብላክ ስሌት የሚባለው ምንም ነገር የሌለው ንጹህ ወረቀት ነው ብለው ከአካባቢው ነው ሁሉ ነገር የሚማረው ብለው በውስጣችን ያለውን ህገ ልቡና አያውቁትም። የህገ ልቡናውን ነገር አያውቁትም አብዛኛው ፍልስፎች። የስቶይሲዝም ፍልስፍና፣ የኤርስቶትል ፍልስፍና፣ የኢንላይትመንት አስተሳሰብ በኋላ የተወረሰው ከዛ ነው። ወደ ኮንፊሽስ ወደ ኢስተርን ፊሎሶፊ ደግሞ ስንሄድ ለሰው እነሱ ደግሞ ትንሽ ከፍ ያለ ነገር ሰጥተውታል። ችግርን ከመወጣት ጋራ ከሌላውም ጋራ ጨምረው እነሱ የሚያመጧቸው ነገሮች አሉ። ለምሳሌ ኮንፊሽየስ የተባለው ሰው ግብረ ገብነት፣ ቸርነት፣ በጎነት፣ ፍቅር፣ እነዚህ አራት ነገሮችን ሰው ማምጣት አለበት ይላል። የእሱ ተማሪዎች ደግሞ ሁለት ተማሪዎች አሉት። እነዚህ ሁለቱ ተማሪዎች ደግሞ ስለሱ ከሰጣቸው ትምህርት ተነስተው ሁለት የተለያየ ሀሳብ አላቸው። እነዚህ ሁለት የተለያየ ሀሳብ ያላቸው አንዱ ምን ይላል? ሰው ክፉ ነው ይላል። ሰው ክፉ ነው፣ የሰውነቱን ዋጋ ሁሉ በክፋት ይለውጠዋል። ጥሩ ለመሆን ከፈለገ ግን ክፉ ሆኖ የተፈጠረ ሰው ይላል። እግዚአብሔር ሰውን ክፉ አድርጎ አልፈጠረውም፣ እንመጣለን ወደኛ። እሱ ግን ክፉ ሆኖ ተፈጥሯል ይላል። የታቡላ ራሳ ካሉት ይለያል፣ ንጹህ ወረቀት ነው ነው ያሉት። እሱ ደግሞ የሚለው ቱንዘ ክፉ ነው ሰው በባህሪው። ስለዚህ ኮንፊሽየስ ያላቸውን ግብረገብነት ቸርነት መልካም ነገር ሊያመጣ የሚችለው ራሱ በርትቶና ጠንክሮ ነው ብሎ ያመጣል። መግንዘ የተባለው የኮንፊሽየስ ተማሪ ደግሞ በሚገርም ሁኔታ የሰውን ነገር ምንድን ነው የሚለው እሱ ሰው በጎ ሆኖ ተፈጥሯል፣ ቅዱስ ሆኖ ተፈጥሯል። እንደውም ኮንፊሽየስ በትምህርት ያመጣቸዋል ያላቸው ግብረገብነት፣ ፍቅር፣ ቸርነት እነዚህ በተፈጥሮ ውስጡ ተሰጥቶታል ብሎ ከኛ የህገ ልቡና ጋራ የሚዛመድ ነገሮች እንመለከታለን። ስለዚህ ወደ አውሮፓው አስተሳሰብ ስንመጣ እነ ቶማስ ሀብስ ይሄ ግሬት ኢንላይትመንት ቲንከርስ የሚባሉ ታላላቁ አብርሃይ ልቦና ተብለው አውሮፓን ቀርጸዋል የሚባሉ ሰዎች የጻፈው መጽሐፍ ሌዋታን በሚል ነው የጻፈው።
የኢዮብን መጽሐፍ ጠቅሶ ቀጥታ የሚለው እሱ ምንድን ነው? ሰው የባህር አውሬ ነው የሚለው። ስለዚህ ዋጋው የሰው ልጅ የት ጋ ነው የሚለውን ስናየው ሳይንሱም ወደ ብረት ሊለውጠው ነው የሚያስበው፣ ፍልስፍናውም ራሱ ላይ ብቻ እንዲመረኮዝ ነው የሚያደርገው። አብዛኛው ፍልስፍና በተለይ የዌስተርን ፍልስፍና፣ የምዕራቡ ዓለም ፍልስፍናና የምስራቁ በሁለት ነው የሚከፈለው። የምዕራቡ ዓለም እኔ የሚለው ላይ እንዲመረኮዝ ያደርገዋል። ብዙ ጊዜ የሚታወቀው ሬኔ ዴካርት ዓለም የሚባለው አባባል አለ። ሬኔ ዴካርት የሚባለው ኮኒቶ ኢርጎ ሰም ይላል፣ በላቲኑ ነው። በላቲኑ ቀጥታ ምን ማለት ነው? በቃ ራሱ ላይ ብቻ የተመረኮዘ መሆኑ አይ ቲንክ ዴርፎር። አሁን ይሄ አይ አም ለእግዚአብሔር ብቻ የምትሰጥ ነች ራሷ። ዛሃሎ ይሄሉ ነው በሙሴ ለኮሬብ በኮሬብ ስምህን ማልበል ብሎ ሲለው አይ አም እኔ ነኝ። ዮሐንስ ወንጌል ላይ ወደ 10 አለ ኢየሱስ ክርስቶስ እኔ ነኝ የሚለው እኔ ነኝ፣ ሰማይን ምድር የሰርጋው እኔ ነኝ ነው፣ እኔ ነኝ ነው፣ አልፋ ኦሜጋ እኔ ነኝ ነው። የዕብራይስጥ ለምሳሌ ፊደል እኛም ጋር ድሮ በአበገደ አይነት መስመር የሚያመጡት ሰዎች አሉ። 22ቱ አሌፋት ግን አዳም ይጸልይባቸው የነበሩት ተሰውረውት በኋላ ለሄኖስ በጸፍጸፈ ሰማይ የተገለጡለት። የሂብሩ ፊደልን ስናይ መጀመሪያ አሌፍ ናት፣ ቀጥሎ ቤት ነው፣ ከዛ እያለ ጊሜል እያለ ይቀጥላል። አሁን አሌፍ አልፋ ነው፣ እግዚአብሔር ነው። ከዛ በላይ ምንም ነገር የለም። ቤት ያለው ከአሌፍ ቀጥሎ ነው። ቤት ዓለም ነው፣ ዓለምን የፈጠረ እግዚአብሔር ነው ነው እና ራሱን የቻሉ እንደው አንድ ቀን ወስደ ነው የሀያ ራሱ ትርጉም ብናየው እንደውም የብሉይ ኪዳን ሊቃውንትም ኖረው የዕብራይስጡንም አሁን ከምወስደው ኮርስ ጋር ብዙ ነገሮች ስለሆነ የማየው እንደው እንደሱ እግዚአብሔር ጊዜ ሰጥቶን ልናየው እንችላለን። የአደባባይ እንግዲህ ሚዲያ ተከታዮች ከደገፏችሁ፣ ለሌላው ይሄን ሰብስክራይብ ካደረጉ ሰው ሁሉ ይሄ እኔ እስካሁን የሚቀርቡ አባቶች መልአከ ኤዶም ገልጬልዎታለሁ፣ በተለያየ ጊዜ አየዋለሁኝ፣ ሰዓቴን አብቃቅቼ አያለሁኝ። እና እንዲህ አይነት የምንናፍቀው ስለሆነ አሁን የምንነጋገረው እየሰማችሁን ያላችሁ ራሳችሁ ልታደርጉት የምትችሉት በጸሎት በሀሳብ በገንዘብ መርዳት ነው። እንዲህ አይነቶች ናቸው የሚኖሩ። በትምህርት ነው የምንለውጠው፣ በእውቀት ነው የምንለውጠው እንጂ በስድብና በሰይፍ አይደለም። መስቀል ይዞ ክርስቶስ የመጣው ሰላምን የሰጠን እንግዲህ የሰው ልጆች በደም የተገዛን ዋጋችን ከባድ የሆነ ነው እና እንደ ወደፊት የምናየዋለን ማለት ነው። እና ለማንኛውም እንግዲህ የፍልስፍና የሳይንሱ ዓለም እንዲህ አድርጎት የፍልስፍናውም ዓለም በራሱ ተመስርቶ እኔ ነኝ ወደሚል ደረጃ የመጣው እኔ እንዳለሁ አውቃለሁ የሚል ደረጃ የመጣው በእኔነት ላይ የተመረኮዘው። ሌላ ቀርቶ የሚገርማችሁ የፕሮቴስታንት እምነት ሲጀምር ድንገት የፕሮቴስታንት እምነት ተከታዮች የምታውቃላችሁ እንዴት አመጣጡን ዩት እስቲ በምን አይነት ሁኔታ እንደመጣ ከአብርሃይ ልቦና የግሬት ኢንላይትመንት አስተሳሰብ ጋራ እኔ ወደሚል እንዴት እንዳመጣ ነው። ክርስቶስ ግን አባታችሁ ነው ብላችሁ ጸልዩ ብሎ ከሰው ልጆች ጋር እንዴት መኖር እንዳለብን ያስተማረን ያሳያል። እና የሰው ዋጋው ስንል ወደ መጽሐፍ ቅዱስ ስንመጣ ትልቁ የሰው ልጅ እኮ በአርአያ ስላሴ መፈጠሩ እግዚአብሔርን መምሰል ከዚህ በላይ ምንም ትልቅነት የለም። ዋጋው የሚገርመው እግዚአብሔር ዓለምን ከፈጠረበት ሰውን ያዳነበት ጥበቡ ይበልጣል ደግሞ ብለን ስንመጣ ዓለምን ሲፈጥር የሰውን ልጅን እንግዲህ መጨረሻ ነው የፈጠረው። ደግሞ የሚገርመው ዋጋውን ስናየው ሁሉን የፈጠረው በሰርክ ነው። አዳምን ነው በነግ የፈጠረው። ሌሎቹን ፍጥረታት ሁሉ በሰርክ ምሽት ላይ ፈጠራቸው። የሰርክ ተከታይ የምሽት ተከታይ ጨለማ ነው፣ አላዋቂዎች ናቸው። እሱን ግን ጠዋት ፈጠረው፣ በነግ ፈጠረው፣ ቀጣዩ ብርሃን ነው። አዳም አዋቂ ነው። አራዊት እንስሳት አጎንብሰው ይሄዳሉ። የሰው ዋጋውን እንግዲህ ስናየው አጎንብሰው ይሄዳሉ፣ ሰው ቀጥ ብሎ ይሄዳል። እዚህ ላይ ሊጠቀስ የማይችለውን ሌላውን ነገር ትቸው እነሱ ማጎንበሳቸው የተገዢ ምልክት ነው። እሱ ቀጥ ማለቱ የገዢ ነው። እነሱ ማጎንበሳቸው ትንሣኤ ሙታን የላቸው፣ አፈር ነው ስጋቸው፣ በስብሶ ይቀራል። የሰው ልጅ ግን በትንሣኤ ዘጉባኤ ይነሳል፣ ቀጥ ይላል፣ ሕያው ነው። የፈጠረው ገነት ውስጥ ነው፣ በክብር ነው።
ወንድና ሴት አርጎ ፈጠራቸው ሁለቱንም ባረካቸው ሁለቱንም ቀደሳቸው እንላለን ሁለቱንም ባረካቸው ሁለቱንም ቀደሳቸው እንዲህ አድርጎ ፈጠራቸው ከአራቱ ባህሪያት የሰዋጋው አራቱ ባህሪያት ደግሞ የሚገርመው በእግዚአብሔር ነቱ ለባህሪው መገለጫ ናቸው እሳት ነፋስ ውሃ መሬት የሚገርም እኮ ነው እሳት ኃያልነቱ ነፋስ ፈታሂነቱ ውሃ መንጽህነቱ መሬት ባዕልነቱ ካህሊነቱ ይሄንን ባህሪ የራሱ መገለጫ አድርጎ በራሱ አምሳል ሲፈጥራል እንዴት ታላቅ ነገር ነው እሳት ኃያል ነው ውሃ ካልከለከለው ገደል ካልከለከለው በስተቀር ሁሉ ያጠፋ እግዚአብሔር ቸር ነው እግዚአብሔር ኃያል ወመስተአግስ ይላል ቅዱስ ዳዊት ኃያልም ነው እንደገና ደግሞ ትግስተኛው ናሆምም ይሄንኑ ይናገራል ታዲያ እግዚአብሔር ከነዚህ ከአራቱ ባህሪያት ብቻ አይደለም ደግሞ ይፈጠራል አምስተኛ ባህሪያተ ነፍስን ጨምሮልናል በስጋ በአራቱ ባህሪያት አሁን እንዳልነው እግዚአብሔርን የምንመስል በነፍስም እግዚአብሔርን የምንመስል ስላሴ ለባውያን ነባቢያን ሕያዋን ናቸው ስለዚህ ነፍስ ለባዊት ነባቢት ሕያዊት ናት በነፍስም እሱን መስለን በስጋም እንደዚሁ አክብሮን ፈጥሮን ሌላ ቀርቶ እግዚአብሔር እኮ የሚዳበስ የሚዳሰስ አካል ባይኖረውም አካል አለው ሲል ራሱ አይኔ ያያል ጆሮዬ ይሰማል እያለ ሲናገር እኛ ነን የሰው ልጆች እንግዲህ ንግበር ሰባ በአርያነ ወበአምሳሊነ ብሎ ባህሪያችን በአምሳላችን ንፍጠር ሲል በስጋ አራቱን ባህሪያት አንስተናል በነፍስ ደግሞ እንዴት አድርጎ እንዳከበረ እናያለን እና ወልደ ጓለመህያው ተብሎ ይጠራል ይሄ በተለይ የቀኔ ሊቃውንት ሲያቀርቡ መልአከ ኤዶም ይሄንን ጉዳይ በደንብ እንግዲህ የሚሰሙ የሚመጡ አንዳቸው ያነሱታልና ጓለመህያው እጓለ እመህያው የሚለው ቃል እጓለ መህያው የሚተረጉምበት ራሱ መንገድ ስለሰው የሰው ልጅ የሚለው ድንቅ ነው በመጀመሪያው ወልደ ቀጥታ እጓለ መህያው ይባላል መ መካከለኛው እጓል ልጅ መመሬት ህያው ፈጣሪ እናቱ መሬት አባቱ ፈጣሪ ሆነለት ይላል ወደ ህ ሲለወጥና እ መ ተብሎ ሲገባበት ደግሞ ያንን የህያዋን ልጅ ያደርገዋል የህያዋን ሁሉ እናት ይላት የለ ህያዋን ስለዚህ እመ ህያዋን የህያዋን እናት ልጅ ብሎ ደግሞ የእመቤታችን ልጅ ኢየሱስ ክርስቶስን የሚያመጣ ምስጢር አለ እግዚአብሔር የሰው ዋጋ እንዴት ረቂቅ እንደሆነ ሲያሳየን እኮ ራሱ ወደዚህ ምድር መጣና ሰው ሆነ እንግዲህ ምን ያህል ታላቅ ነገር ነው እግዚአብሔር ለኛ የሰጠን ዋጋ እንደው ሊቀ ማይምራን ይሻላል አሁን ወደ ሃይማኖታዊ የሰው ትርጉም መጣን ማለት ነው ወደዛ አሁን በሁሉም ሚዛን አለ የፍልስፍናው ሰው አለ አዎ የዚህ የሳይንሱ ሰው አለ በዚህ ደግሞ ከኢንላይትመንት በኋላ የአውሮፓዊው ኮንሰፕት የሰውነት ኮንሰፕት አለ የአፍሪካዊ የሰውነት ኮንሰፕት አለ ቀደም ዳሉት በዚህ በምስራቆቹ እምነት ቡዲዝሙን ሌሎችንም ይዞ ያለው ቤተ እምነት ውስጥ ያለው የሰው ኮንሰፕት አለ አሁን ደግሞ እርሶ የሚያንሱት የሰው ኮንሰፕት አለ እንግዲህ ሰው በሁሉም አይን ሰው እኩል አይደለም የሚሞላው ማለት ነው እኔ እንደውም ምን ላለው መሰሎት እኛ ሀገር መቼም የሚከበሩ ሶስት ነገሮች ናቸው አንደኛው ሙሽራ ነው ሁለተኛው አስከሬን ነው ሶስተኛው ታቦት ነው እና አስከሬን አሁን ከእንደው ከታቦት እኮ መቻንሳል ሲከበር እኮ አንዳንድ ቦታ ስናየው በእውነት አስከሬን የሚያልፍ ከሆነ ሁሉም ነገር ነው የሚቆመው እኔ ልጆኜ እንደማስታውሰው ህፃናቱን እንኳን ኳስ እየተጫወትን አስከሬን ከመጣ አቁመን ነው ሁሉ ነገር ምናሳልፍ የነበረው እና ሰው መቼም ትልቅ ነገር ስለሆነ ነው ያ የክርስትናው ሰው ክርስትና የሚመለከተው ያ ሰው መቼም በጣም የተለየ አድርጎ ነው መጽሐፉን ገዝቶ ያንብብ ከዚህ የቀረውን በእውነቱ
ስለ ሰውነት የጻፉት ግሩም መጽሐፍ አለ። እሱን እዚህ አሜሪካን ሀገርም እንግዲህ እንዴት እንደሚገኝ አላውቅም፣ መጨረሻ ላይ ያነሱልናል ሊቀ መምህራን። ግን ያንን መጽሐፍ ሰው ቢያነበው ጥሩ ነው፣ መሰረት ነው። ከእርስ በርሳችን ላለን ግንኙነትም ሌላውን ሰው ለምናይበትም በእውነት ሰው የሚለው ነገር የምንረዳበት ቁም ነገር ትልቅ ነው። እዚህ በእርሶም እኔም በምኖርባቸው አካባቢዎች በተለያዩ አረጋውያን የሚጦሩ ኢትዮጵያውያን አሉ፣ ያው እርሶም እንደሚያውቁት እና ኢትዮጵያውያን አረጋውያንስ ለመንከባከብ ስራ ሲጀምሩ እና ሌሎቹ ሰዎች ሲጀምሩ የተለያየ ነው ይላሉ ጓደኞች ሲነግሩኝ። ሌሎቹ ካሜራ ከሌለ እዛ ለምሳሌ ያን አረጋዊ ሽማግሌ በሽተኛ ሰው ያለበት ቦታ የሚያያቸው ካሜራ ከሌለ እንደ ቆሻሻ ነው ትርኢት የሚያደርጉት። ኢትዮጵያዊው ሲሆን ግን ካሜራ ኖረም አልኖረም ያንን ሽማግሌ ያንን አረጋዊ ያንን በሽተኛ ሰው ይንከባከባሉ። እና እኔ ምን እላቸዋለሁ፣ ይሄ እናንተ እኮ የሚያጸድቅ ስራ ነው እላቸዋለሁ። ፈሪሃ እግዚአብሔር ያለ ሰው ብቻ ሊሰራው የሚችለው ነው። አለዚህ አሁን ሽማግሌ ምኑ ደስ ይላልና እንዶ የማይናገር የማይጋገር ሊጎዳ የማይችልን ሰው ምን አድርጎ ሊያከብረው ይችላል እግዚአብሔርን ካልፈራ። እና ለራሳችን ያለን ዋጋ እንኳን የምናውቀው በእውነቱ ይሄ ትልቅ ነገር ነው። እና በዚህ ርዕስ ስለጻፉልን በእውነቱ በጣም ነው። እዚህ ላይ መላከ ሄዶም አሁን ባነሱት ላይ እንደው የእኛ የኢትዮጵያዊነትን ጉዳይ ስናይ የሰውነት ጉዳያችን ስለ ባህሪያችን የኢሳያስ 18 በጥንት ጽሑፍ ስለኛ ተተርጉሟል። ኢሳያስ 18 ለስላሳ ሕዝብ ከመጀመሪያው ጀምሮ የሚረግጥ የሚሰፍር፣ ሁለት ወንዞች ምድሩን የሚከፍሉት መስፈሪያ ብሎ ለስላሳ ሕዝብ ብሎ ያመጣዋል። በነገራችን ላይ ወደ ሌላ እንደው እንዳልሄድኩበት እንጂ ኢትዮጵያዊነትም ስለሚነሳ ለምሳሌ አቢሲኒያ ስለ አቢስ የጥንት የግሪክ ራሱ የተነገረ አለ። ቢሲና የሚባል ገነት ውስጥ ያለ ተክል አለ ይላል። ኩሽ ሳባ ሳባይና ናምሩድን ከወለደ በኋላ አቢስን የወለደው ስሙን የሰጠው ከገነት ተክል ነው። አቢስ የሚለው ቢሲን ቢሲና ከሚለው ከገነት ተክል። ስለ ተክሉ ምን አይነት መልክ አለ መሰለው? ነጭ አይደለም ይላል። በጣም ቀይ አይደለም፣ ነጭ አይደለም፣ ጥቁርም አይደለም። ማዕከላዊ መልክ አለው ይሄ ፍሬ ይላል። ጣፋጭና ግሩም ነው ይላል። ሌላ አንድ ታሪክ የንግስት ማክዳ ይሄ ዘ ሪያል ስቶሪ ኦፍ ዘ ኩዊን ኦፍ ሸባ ቢዮን ደሚዝ ያልኩት ይሄ ዲዘርቴሽን በቅርብ ይታተማል፣ ያሳትሙልኛል እዛ ላይ የአይሁድ ታሪክ የንግስት ማክዳና የሶሎሞን ግንኙነትን ምን ይላል መሰሎት? እንደው ኢትዮጵያዊነት ላይ ልመጣ ፈልጌ ነው። መጨረሻ ላይ ምንድን ነው የሚለው? እንስሳት ሁሉ አራዊት ሁሉ መጥተው ሶሎሞንን እጅ ይነሳሉ አለ። አንዲት ወፍ ግን አልመጣችም። አንድ ቀን ሁፒ በርድ ይላታል፣ አልመጣችም እች ወፍ። የት ሄደች አለ ሶሎሞን። ለምንድን ያልመጣችሁ? ተቆጣ። በስንተኛው ቀን መጣች እና ሰለሞንን ምን አለች ይላል? ሶሎሞን አውቃለሁ እንደምትቆጣ፣ አትቆጣኝ። ይሄ በአይሁድ ታሪክ የተጻፈ ነው። አሁን ማውራው አባቶች፣ ካህናት፣ ወንድሞች፣ ክርስቲያኖች፣ ሌሎችም ይህን ትምህርት የምትከታተሉ የቁራንም የእስልምና እምነትም ተከታዮች ካላችሁ ቁራን ላይ ወፏን ላከ የሚል አለ። ስለ ንግስት ማክዳ ቢልቂስ ብሎ በሌላ ይጠቅሳታል፣ ቁራን ላይ አለች። ለማንኛውም ወፊቱ ሶሎሞን ጋር መታ፣ ንጉስ አትቆጣኝ፣ አውቃለሁ ቀርቻለሁ፣ እንደምትቆጣኝ አውቃለሁ፣ እንዳትቆጣኝ እና የት ሄደች ነው? ለምን አልቆጣም ሲላል፣ ቆይ ልንገርህ፣ ዓለምን ዞርኩ ዞርኩት ዓለምን ዞርኩና አንዲት ሀገር ደረስኩ። ሰዎቿ ሁሉ በፍቅር ይኖራሉ፣ እርስ በርሳቸው ይተባበራሉ፣ አብረው ይበላሉ፣ አብረው ይጠጣሉ፣ ፍቅራቸው የጸና ነው። የሚገርመው ደግሞ የሚመሩት በሴት ንግስት ነው። እሱን ተው ሶሎሞን፣ በህይወቴ ዓለምን ስዞር ገነት ውስጥ ብቻ የቀመስኩትን ፍሬ እዛ ግን በአገሩ ሙሉ ነው ትለዋለች። እንግዲህ ይሄንን አገር
ሌላ ስም ሰጥቶ ያስቀምጣዋል፣ ግን ኢትዮጵያ እንደሆነ ያመጣዋል። ኢትዮጵያ እንደሆነች ያመጣታል። አቢስ የሚለውን ስያሜ ነው ሰጥ። ኢትዮጵያ የሚለው ብዙ ሰው የሚያየው ከግሪኩ ጋር ነው። ሆሜር የጻፈው ሆሜር ከክርስቶስ ቅድመ ልደተ ክርስቶስ እንግዲህ ጽሑፍ የጀመሩት የግሪክ ክላሲክስ ከ800 ከ600 ነው። እነ ሶቅራጢስ ፍሎቶ እነ ፕሌቶ እነ ሶቅራጢስ የተነሱበት ደግሞ ወደዚህ ወደ አራት ነው ወደ ታች። እንግዲህ ኢትዮጵያ የሚለውን ስም ራሱ ኢትዮጵያ የሚለውን ስም ስንወስድ አትያብ ከሚል ቃል ጋር የሚያገናኙት አሉ። ግን የፈለግኩት ምንድን ነው በኮፕቲኩ በሌሎቹም ያለውን ስም ወስዶ የግሪኩ ኢትዮጵያ የሚለውን ተጠቅሞታል የሚል ሲሆን፣ ሌላው ግን ምንድን ነው ቲያብ አትያብ ኢትዮጵ የሚለው ሁሉ ቅመም፣ አበባ፣ ሽቶ ማለት ነው ይላል። ስለዚህ ይሄንን ስናይ አበባም የኢትዮጵያን መልክ ማየት ይቻላል ምን አይነት እንደሆነ። የሰውን ዋጋ አሁን ቅድም የጠቀሱት ግን መላክ ሄዶ ነርሶቹ ወይም ደግሞ በሂማኒቴሪያን ቦታዎች የሚሰሩ ሰዎች፣ እስቲ እራሱ ባህላችንን እንየው። ሰውን የምናከብረው መጀመሪያ እኮ እኛ ሰው አየን ብለንም አይደለም። ኢትዮጵያውያን እኮ አሁን ያለንበትን ዘመን በኋላ ሊያመጡት ይችላሉ። እንግዲህ መላክ ሄዶ ግን እስቲ ሰው ሲመጣ ኖር እኮ ነው የምንለው። ሽማግሌ ሲመጣ ኖር እንላለን። ትልቅ ሰው ሲመጣ ኖር እንላለን። እንደውም አንዳንድ ትልቅ ሰዎች ይገርሙኛል፣ ሕፃንም ሲመጣ ኖር ይላሉ በአንደበታቸውም ቢሆን። ለምንድን ነው ይሄ የተባለው የሚለውን በጣም ብዙ አሰብኩበት። ብዙ ነገሮችንም አየው። ሁለት ነገር አለ ትልልቅ። እያንዳንዱ ሰው ጠባቂ መልአክ አለው። ያን ያሉ ኢትዮጵያውያን አባቶቻችን። ሁለት የእግዚአብሔር እስትንፋስ በውስጡ አለ። ኖር ሲባል እኮ በእግዚአብሔር ነው የሚባለው። ስለዚህ እግዚአብሔር እንዴት የባረከው ህዝብ የቀደሰው ህዝብ ሰውነት የምንለው በቃ ይሄ ነው። ሰውነት እግዚአብሔር በዛ ሰው ውስጥ አለ። በሃይማኖታዊ ስናየው እናንተ የእግዚአብሔር ታቦቱ ናችሁ እንዳለ ብርሃን ዓለም ቅዱስ ጳውሎስ፣ ዛሬም እያንዳንዱ ሰው ውስጥ ማንም ሰው ይሁን ኢትዮጵያን ደግሞ ለክርስቲያኑ ብቻ አይደለም፣ እስላሙን ቢመጣ ኖር ይላሉ፣ ሌላውን ቢመጣ ኖር፣ ማንም ሲመጣ ኖር ይባላል፣ በእግዚአብሔር ይባላል። ይሄ የኛ ትልቁ ባህላችን ነው። እንግዲህ ይሄ አንድ ሰው ምን ያህል ዋጋ እንዳለው የሚያሳይ ነው። ቅድም ያሉት አስከሬን ራሱ የምናከብረው የምንሰጠው አክብሮት፣ አስከሬን እኮ አይናቅም በኛ እንዴ። መቅደሱን እኮ ይዞራል፣ ቤተክርስቲያኑን ይሳለማል እኮ። ከሞተ በቃው እኮ የለም፣ እንደ ግሪክ ፍልስፍና አለቀለት እኮ የለም። ያ ስጋ እንደገና በትንሣኤ ዘጉባኤ ይነሳል። በደም የተዋጀ ነው። ነፍስስ ስንሞት ወዴት ሄደች? ብዙ ጊዜ የምላቸው አራት ወሳኝ ጥያቄዎች ሰው ማሰብ ይኖርበታል። በሰውነት አራት ወሳኝ ጥያቄዎች ማሰብ አለበት ሰው ነኝ ሲል፣ አንድ እኔ ማን ነኝ፣ ሁለት ከየት መጣሁ፣ ሶስት እዚህ ምን እያደረኩ ነው፣ አራት መጨረሻ ወዴት ነው። ይሄን ስናቅ ነው ሰውን አክብረን የምንኖረው። እኔ ማን ነኝ የአይደንቲቲ ጥያቄ ነው። ማን ነኝ? ማን ነኝ? ፍጡር ነኝ? ከየት መጣሁ? ኩዌስችን ኦፍ ኦሪጂን ነው፣ መነሻ ነው። እግዚአብሔር ፈጣሪ ፈጠረኝ። ስለዚህ ፈጣሪ አለ፣ ፍጡር አለው። ምንድነው እዚህ የምሰራው? ኩዌስችን ኦፍ ፐርፐዝ የምንለው ነው። የፐርፐዝ የምክንያት የአመክንዮ ጥያቄ ነው። እዚህ የምንኖረው ደግሞ እናየዋለን፣ ህይወታችንን ከገነት እንዴት እንደወጣ ተመልሰ እንዴት ደግሞ እንደገባ። ወያግቦ ሀበ ዘትካት መንበሩ የሚለው ቅዱስ ኤፍሬም ወደ ቀደመ መለሰው እንደሚል መጨረሻችን ወደዛ ነው እዚህ ከምናደርገው። ስለዚህ ይሄን ስናየው አሁን ቅድም የጠቀሱት በሀገራችን የሚደረገው የሰው ክብር አጠራራችን፣ እስቲ ራሱ በየትኛውም ብሔር ማየት እንችላለን፣ በየትኛውም ቋንቋ ተናጋሪ ማየት እንችላለን። ቅጥላል ቅጽል እኮ አለው፣ ዝም ብሎ እኮ አይጠራም። ወንድም ጋሻ፣ ወንድም ተገን፣ ታላቄ፣ ታናሼ ሲጠራሩ ራሱ ምን ያህል ክብር እንዳለ ምን ያህል ለሰው ልጅ ጸጋ እንደተሰጠው። ይሄን ጸጋ ግን ስንጠብቀው ከአራት ባህርያተ ስጋ ከአምስተኛ ባህርያተ ነፍስ በሃይማኖቱ ስና እግዚአብሔር ባህርያው በአምሳሉ ፈጠረን ስንል ሰው ምን ያህል
ዋጋ ያለው እንደሆነ ነው። ይሄ ሲሆን ሲቀር ግን እነ ቶማስ አውሬ ነው እንዳሉ ቅዱስ ዳዊትም ልባ አምላክም ሰብሰን ዘክብሩቱ እያይመረ ወሆነ ከመ እንስሳ ብሎ የተናገረው አለ። አሁን ያለውን ባህሪ የሚያሳይ ነው የሚሆነው። ስለዚህ ኖር የምንለው ራሱ እንኳን ለሰው ያለንን ክብር እንዴት የሚያሳይ ነው። ይሄን እየተው ነው ስንመጣ ያው በደርግ ጊዜ ጀመረ ታላቅ ማክበር ቀረ። ወፍራም ሰው ሲታይ ራሱ አዳሃሪ እየተባለ የሃይማኖት መሪዎች እየተናቁ እንደኋላ ቀርነት እየታየች ከዛ በኋላ እንደውም እኔ በጣም ማስተውሰው መጻፊ ላይም ጠቆም አድርጌያለሁ መሃይም ራሱ ተብሎ አይባልም። ላልተማረ ሰው መሃይም አይባልም፣ ኢምሁር ነው የሚባለው። ይሄንን ማስተካከል አለብን እኛ ካህናቱ ስናስተካክል ህዝቡም ያስተካክላል። ኢምሁር ነው የሚባለው እንጂ አሁን በደርግ ጊዜ የመሰረተ ትምህርት ዘመቻ ላይ ቀይና ጥቁር በር ላይ የሚለጠፍ ነበር፣ ከማይምነት የነጻ ከማይምነት ያልነጻ ሚል አስታውሳለሁ። ልጆች ሆነን ተለጥፎ ማይምነት አቦን ለመንፈስ ቅዱስን ማመን ነው። ስለዚህ ኢምሁር ነው የሚባለው እንጂ ማይም አማኝ ማይምናን ማይምናት እነዚህ እኮ አማኞች ናቸው። እግዚአብሔር የሚያምን አንዱ የቤተ ክህነት ሰው እኮ ማይምነት እናጠፋለን ሲሉ እውነታችሁ እነሱ ልታጠፉን የመጣችሁት ብሏል። ሃይማኖታችንን ልታጠፉን የመጣችሁት ብሏል። ተናግሮታል ማለት ነው። ተናግሮታል እና እውነት እኮ ነው። እና እንዲህ አይነት ሆነና አሁን ላለንበት ደረጃ ለመድረስ ቻልን። እና የመጨረሻውን እስቲ እናነሳለን። እሷን ነው ማጠቃለያ ምን እንድናረጋፈልገው ማይምራል ሰውነት አነሳን፣ የክርስቲያናዊውን ሰው አነሳን፣ አሁን ደግሞ ኢትዮጵያዊ ሰውነቱንም አብረን አነሳን። ግን እንግዲህ ሰው መቼም አንዳንዴ እኔ ሳየው አንዳንዴም ግማሽ መልአክም ግማሽ ሰይጣንም ሊሆን ይችላል። ሁለቱንም ተሸክሞ የሚሄዱሉ ይመስለኛል። አንዳንድ ጊዜ ከሰው ያልተፈጠሩ የሚመስሉ ሰዎችንም ስናይ ከምን የመጡ ናቸው እንላለን። የእናቱ ወድ ዥንጉርጉርም እንላለን። ሰውን አንዴ መልአክ አንዴ ሰይጣን የሚያደርገው ምንድን ነው? ሊቀ ማእምራን መልአካዊ ባህሪው ስጋዊ ባህሪውን አልገዛውም፣ ስጋዊ ባህሪው መልአካዊ ባህሪውን አላከበረውም። ሰው ማለት መልአካዊ ባህሪ ያለው እንስሳዊ ባህሪ ያለው አሁን ያልነው ሰይጣንም እኮ ምንድን ነው አንተ እያለህ እኛ ሰይጣን መባላችን ብሎታል ይባላል። አንዱን ሰው ነው እንደው ኃጢአቱን በስቶበት ሰማይ ሄዶ ፋይሉን ይገልጣል መልአኩና እየገለጠ ይሄንንም አንተን የሰራኸው አዎ ይገልጣል። ይሄንንም አንተን የሰራኸው እናንተ እያላችሁ እኛ ሰይጣን መባላችሁ። ከሰይጣን የበለጡ ሰዎች እኮ አሉ። ሰውየው ከአቃቢቷና ከሰይጣን ማን ይሻልሃል አሉት አሉ። ኧረ ሰይጣን ይሻለኛል፣ ደግሞ እች ጅራታም አቃቢትን ከሱ ጋር እንዴት እንዲህ ትላለህ ቢሉት፣ እንዴ ጸበል ባመጣ እሱ ይሸሻል፣ እሷ እኔ ነኝ የቀዶ ያመጣሁት ትለኛለች አለ። እና ቅድም ያልነው ባህሪ አሁን ያሉት የሰውነት ሰይጣናዊ ባህሪን የመላበስ ነገሮች እንግዲህ ሰው በራሱ የእግዚአብሔር ማደሪያ ነው። የእግዚአብሔር ማደሪያ ካልሆነ ሌላ ነገር ያድርበታል። ወንጌል እንደሚናገረው ነው እኮ ከሱ የባሱትን ጠርቶ ሰባቱን ፍጹም ያድሩበታል አለ እኮ። ሰይጣን እኮ አንድ ነው። አንድ ሰው ላይ ግን እኮ 2000 ሰይጣን አድሮበት እኮ ደግሞ መቻሉ ራሱ ያ ሌጊዮን ነኝ አለው እኮ። 2000 እኮ አጋንንት አድረውበት ችሏል፣ ሰው ተሸክሟል እኮ። አሳማዎቹ አልቻሉም እኮ። ሰው እኮ ትልቅ ፍጥረት ነው፣ እግዚአብሔር ያከበረው ነው። እንግዲህ ደረጃውን ስናይ ድንጋይ አለ፣ ከድንጋይ ከመሬት እጽዋትን ከፍ አረጋቸው፣ ከእጽዋት እንስሳትን በደመ ነፍስ ከፍ አረጋቸው፣ ሰውን ደግሞ ነባቢት ነፍስ ጨመረና ከፍ አደረገው። ስለዚህ በነባቢት ነፍስ ብቻ የሚመሩትን እከሌ እኮ በደመ ነፍስ ብቻ የሚመሩትን እከሌ እኮ ዝም ብሎ በደመ ነፍሱ ነው የምንለው አባባል አለ እኮ። በደመ ነፍሱ ነው፣ በነባቢት ነፍስ አልሰራም። ነፍስ እኮ ደማዊት ነፍስ ላይ እየሳለች ነው እውቀትን ለሌላው የምታወጣው። ሲናገር አንድ ሰው እግዚአብሔራዊ ንግግር ሊናገር የሚችለው ነባቢት ነፍሱ በጾም በጸሎትና
ወይም በስነ ምግባር ስትታነጽ ነው። ዝም ብሎ ሰይጣናዊ ነገሮችን ካፉ ሊያወጣ የሚችለው አንደበቱን የማይጠብቁሉ ይጽ አብይ ነገር ማፍክሙ አለ ጫና ክፉ ቃል ካፋቸው አውጣ። ግን እዚህ ደረጃ ሰይጣናዊ ደረጃ ላይ ሊደርስ የሚችለው ምንድን ነው? በደመ ነፍስ ብቻ የሚጠቀም ነው። ከዛም ደግሞ እንደሚያንስ ቅድም መላከ ሄዶም ያነሳ ነው ሰብሰን ዘክብሩቱ የሚነገር ነው። በሉጋም ተመርተዋል እንስሳት አልተመራም። ኢሳይያስ ምዕራፍ መጀመሪያው ላይ የሚናገረዋል እንስሳት ቤታቸውን አህያ ጌታውን በሬም ጋጡን አወቀ የሰው ልጅን አላወቀም ብሎ ሲያመጣ ምን ያህል የሰው ልጅ ክፋት እንዳለው በዛው ላይ የሚናገረውም አለ። ልቡ ክፉ ነው ይላል። ያን የሚመረምር እግዚአብሔር አለ። ታዲያ ነባቢት ነፍስ ነች የበለጠ ከእግዚአብሔር ጋር። ደማዊት ነፍስ ማለት መንፈስ ነው። ለዚህ ነው ለሶስቱም ነው የሚጸለይልን እኮ ብዙ ጊዜ በቅዳሴም ላይ የሐዋርያት ቅዳሴ ስንመለከት ሀዳፌ ነፍስ ላይ ነፍስን የምታሻግር የሚለው ላይ ወካይበን አስተበቁ ዘኩሎ ይህ እግዚአብሔር አብ ለጊዜው መድኃኒነ ኢየሱስ ክርስቶስ ብሎ ቀጥሎ የሚናገር ነው። ነአኩተከ እስመ ከፈልከነ ንንሳ ዘእም ቅዱስ ምስጢርከ እያለ መጥቶ ምንድ ነው እይኩን ለርሳሃት እይኩን ለርሳሃት። እንግዲህ ለጥፋት እንዳይሆንብን፣ ለመንሱት እንዳይሆንብን፣ ለመቆሸሽ እንዳይሆንብን እይኩን ለርሳሃት። ስጋህንም ስንቀበል ደምህንም ስንቀበል ለርሳሃት። እንደገና ደግሞ ወኢለ ኩነኔ ለፍርድ እንዳይሆንብን። ይሄንን ነው ሰው የሳተው። ቅድም ያልነው የሳይንሱ ብረት ወይም ኢቮሉሽን ቲዮሪ የፈላስፎቹ አስተሳሰብ ብረት ሲሆን ምን አይነት ስሜት ነው የሚኖረው? ይሄ ሁሉ ነገሮች አሉ። ስለዚህ ምንድን ነው የሚለው? እይኩን ለርሳሃት ወኢለ ኩነኔ አላ ለሐድሶ ነፍስ ወስጋ ወመንፈስ ባህሉ ወልድ ከዘቦቱ ለከምስለው ምስለ ቅዱስ መንፈስ ብሎ ስብሐት ወይእዜ ነው ዘልፈኔ ወለዓለመ ዓለም አሜን ይላል። አሁን እንግዲህ ምንድነው ለርሳሃትና ለኩነኔ እንዳይሆን ለምናችን አሁን ለመቆሸሽ ለማደፍና ለፍርድ እንዳይሆንብን ለሐድሶ ነፍስ ወስጋ ወመንፈስ። ነፍስና ስጋው የከበረች ይሆናል። ወመንፈስ የሚለው በዚህ ደመ ነፍስን ነው። ስለዚህ የሰው ልጅ ነፍስና ስጋ አለው። ነባቢት ነፍስ አለችው ስላሴን የምትመስል ባሪያ ባምሳል። ደሙ አለ ደመ ነፍስ የሚባለው እሱ በቃ አለቀ። እሱ ሲራወጥ አለቀ። አሁን ጽሑፍ እየጻፍኩኝ እንደዚህ አንድ ሰው እጄን እንዲህ ቢያደርገኝ ብላክቦርድ ላይ ጽፍ ምን አይነት ጽሑፍ ነው የምጽፈው? አሁን ዝም ብዬ እንደው ቀሲስ ብዬ ለመጻፍ ብዬ ብል አንድ ሰው እጄን እንዲህ ቢያደርገኝ ምጽፈው ጽሑፍ ልክ አይመጣም። መጠጥ ራሱ አጉል መጠጥ፣ ሐሺሽ፣ ሺሻ እነዚህ ሁሉ የሚከለከሉት የአሳማ ምግብ ሰውነትን አራቱን ባህሪያት ይደበላልቃሉ ይላል። ደም ለምሳሌ ሲሰከር አንድ ሰው አፉ የሚኮለታተፈው እግሩ ሁሉ መሄድ አይችልም፣ ውልግልግል ይላል። ለምንድነው የሚወላገደው? ለምንድነው አፉ የሚኮለታተፈው? እውቀትን ደማዊት ነፍስ ላይ ነባቢት ነፍስ የምትስለው ስትስል መጠጡ ደሙ ስለሚራወጥ እሷ ትክክል ትስላለች። ነባቢት ነፍስ በትክክል ትጽፋለች፣ በትክክል ትነግረዋለች። ደሙ ግን ስለሚራወጥ ደማዊት ነፍሱ ስለሚያሯሩጠው ይወላገዳል። የሰው ልጅ አስተሳሰቡም እንዲሁ ነው የሚወላገደው። የሰው ልጅ እኮ ፉት ያለውን እንትፍ ሊል ይችላል። ውሃ ፉት ብዬ እንትፍ ብል ውሃ ነው። ቡና ፉት ብዬ እንትፍ ብል ቡና ነው። ወደ ውስጣችን የሚገባው ምንድን ነው? ምንድን ነው የምንሰማው? ምንድን ነው አይናችን የሚያየው? ቅዱስ ያሬድ ታላቁ ሊቅ በረከቱ ይደርብንና እይጹም አይንም ጾሙን ይጹም አይንም ጆሮም ይጹም ነው የሚለው፣ አፍም ይጹም ነው የሚለው፣ እጅም ይጹም ነው የሚለው። ሰውነት እንግዲህ የእግዚአብሔር ማደሪያ ነኝ የእግዚአብሔር አርአያና አምሳል ነኝ ካለ ሰው ራሱን ጠብቆ የሚኖርበትን መንገድ የምናይበት ነውና እንዳሉት መልአክ ሄዶ አስከሬን ሲመጣ ቆሞ ሽማግሌ ስንመጣ ኖር ብለን እንዴ የተለየ እኮ ነው እያንዳንዱ ስርዓታችን። ለሰው ልጅ ያለው ክብር እኮ እንዴ ይሄ ሁሉ እኮ ጸጋ፣ ይሄ ሁሉ ክብር እኮ ሰው ትልቅ ስለሆነ ነው። እና በእውነት እንዲህ አይነት ሃይማኖታዊ ስርዓት ሰርተው አባቶቻችን በውስጣችን ያስቀመጡልን ይህንን ታላቅ ጸጋ ነው። መጽሐፍም የሚለው ወርእየ እግዚአብሔር ከመ ሰናይ ይላል።
ፍጥረት ላይ سنመለከት እግዚአብሔር የፈጠረውን ፍጥረት ያያየ ይሄ መልካም ነው ይሄ መልካም ነው ይሄ መልካም ነው አለና መጨረሻ ላይ ግን ምንድነው ያለው ከመጥቀሰና አይነ ያለው እግዚአብሔር አዳምንና ሔዋንን ፈጠረና እጅግ ውብ ይላል አዳም ማለት ዘተሰገወ ምድር ማለት ነው ይላል ከምድር የተገኘ ነው ይላል ቀደም ያመጣ ነው የወልደ ጓለመህያው የጓለመህያው ትርጓሜን እንዳየነው ሚስጥሩንም እንደተመለከተው ነው ስለዚህ እግዚአብሔር አየ ወርአ እግዚአብሔር እግዚአብሔር አየ ምንድነው ያየው ሁሉ የፈጠረው መልካም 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 ሆነና አዳም ላይ ሲመጣ ከመጥቀሰና ያለ ሔዋንንም ሲያት ፍጽምት ነች አርጎን የፈጠራት አዳምንም መልካም አርጎታል አዳም የሚለው ቃል እንደው ለወንድም ለሴትም ለነገርም ለውበት እንጠቀምበታለንና የመጀመሪያውን ሰው ሲፈጠረው እንግዲህ በእንደዚህ አነት ፈጠረው ይሄ የሰውነት ነገር እንዲገባን ነው እግዚአብሔር አራቀም ይላል ጳውሎስ ሐዋርያ የሐዋርያ ሥራ ምዕራፍ 17 ላይ አሪዮስ ፋጎስ የባህል ማዕከል ሄዶ ከኤፊቆሮስ ወገኖችና ከኢስቶይኮች ጋር ይነጋገር ነበር ይላል አማርኛው ኤፊቆሮስ የሚለው ኤፒኩሪየስ ነው ኢስቶይኮች የሚላቸው ደግሞ ኢስቶይሲዝም ነው እና ኤፒኩሪየስ ምን አይነት ሐሳብ ነው ይዘውለት የመጡት ቀድም ያለውን የነ ሬኔ ዲካርት አስተሳሰብ በላጣጣ ነገ ተሞታለህ አሉ ምድራዊ ነገር ብቻ ሲፈልግ ወንድሙን ይገላል ምድራዊ ነገር ብቻ ሲፈልግ የሰማውን ሳይ ሲቀር ትልቅ ነገር ይመጣል ካሜራ አይቷቸው ነው መላከይዶን ቀድም የገለጹላችሁ ተመልካቾቻችን እና አድማጮቻችን ካሜራ አይተው ነው እኛ ግን ያን አይደለም ክፉ ምግባር እንዳንማር ከውጪው ዓለም ሰውነታችን እግዚአብሔር የሰጠንን አክብረን ይዘን እግዚአብሔርን አይተን ነው ሰው ያየኛል ብለናል እግዚአብሔር ያየኛል ብለናል ኢትዮጵያን እኮ እንደሱ ነው ወደፊት እንግዲህ ወደ ጎን ብቻ እንዳታይ ብሎታል አንዱን ሌባ መላከይዶ ማንድ ሰው ነው እንደው ማታ ማታ እየመጣ ቤቱን ይሰራል ቤቱን ይሰራል እና አንድ ቀን እየጠብቀዋሉ አለና እንደው ዛፍ ላይ ቁጭ ብሎ ጠመንጃ ይዞ ሲጠብቅ መጣ ሰውየው መጣና ወደ ጎናየ መቆፈር ጀመረ ካላ አንዷን የዛፍሬ ጠብ አረገበት አሁንም እንዲህ አየ ማንንም የለም ጀመረ ከፍ ያለውን ወገቡ ላይ ሲጥል ቀናል እንግዲህ ወደፊት ወደ ጎን ብቻ ወደ ላይ ተመልከተ አለው እንግዲህ ያንዳንዱ ነገር አስተማሪ ነው ቀደም ለሰው ሞት አነሰዋልች ቀበሮ እንዳል ነው አይነት ነው እና የሰው ልጅ እግዚአብሔርን ሲያይ ነው አንድ ትልቅ ነገር ኃይማኖት ማለት ለአንድ ሰው ትልቁ ወርቃማው ህግ እንደራሳችሁ ሰውን ውደዱ የሚለው ነው ሁለት ነው ህግ ውርግጥ ታስሯል አስርቱ ህግጋት በሁለት ቃላት ተፈጸመዋል ትዛዛት ተፈጸመዋል አንድ ወደ ላይ እግዚአብሔርን ነው ቨርቲክሊ እግዚአብሔር ነው ወደ ላይ በቃ እግዚአብሔር ነው ወደ ጎን ደግሞ ሆሪዞንታሊ የሰው ልጆችን ሁሉ መውደድ ነው ቅዱሳን 10 ማዕረጋት አሏቸው የሚለው አባባል አለ ከዛ አንዱ ፍቅር የሚባል ነው ጻድቅ ሀጥ ሳይሉ የሰው ልጅ ሁሉ ይወዳሉ ሚላልና ሃይማኖት እንግዲህ ይሄንን ሁሉ የሚሰጥ የሰውነት ዋጋው በአርያው የተፈጠረን በደሙ የተገዛን ከመላእክት በጥቂት አሳነሰው ቢልም በተለይ አክብሮ የፈጠረን እግዚአብሔር ለአንክሮ ለተዘክሮ የፈጠራቸው ፍጥረታት አሉ ለምግበ ስጋ ለምግበ ነፍስ የፈጠራቸው ፍጥረታት አሉ እኛን ግን አልቆ ቀድም እንዳየነው ሊቀ ነቢያት ሙሴ እንደነገረ ወርአ እግዚአብሔር ኩሎ ዘገብረ ከመጥቀሰና እንዳለ የሰው ልጅ ውበት ቅድስና ጸጋ ተሰጥቶት በሕገ ልቡና ልብ ውስጥ ህግ ተጽፎለት እንዲኖረው ይሄን ህገ ልቡና አለመከተላችን ግን መላእክት እኮ በህገ ልቡና ነው ስታውንም ይመሩት እኛ ግን ኦሪት ተጻፈ ወንጌል መጣች በህገ ልቡናው ብንመራ ግን አሁንም እግዚአብሔርን ብንፈራው ለሀገራችንም ለሰው ልጆችም ለኛም በረከት እንሆናለን ግሩም ነው ሊቀ ማህመራን በእውነቱ በጣም ሰፊ ነገር ውስጥ ገባንና ውቅያኖስ ውስጥ ገብተን እንግዲህ አባይም በጭልፋ ነው ውቅያኖስም በጭልፋ እንደማለት ነው አሁን በነገራችን ላይ ተወደዳችሁ ያደረበ ሰዎች ያነሳ ነው ሰው ምንድነው ብቻ ነው ሰው ስለሰው ነው እየተነጋገርን ያለ ነው እና ሁለት ፊደላት ሰና ውናት በግዙም ቢሆን ሶስት ናት ነገር ግን በእውነቱ በጣም ሰፊ ነገር ያለው ነው እዚህ ምድር ላይ መኖራችንም ነገር እኮ ነው ሊቀ ማህመራን አለዚያ ከእንስሳቱ በምን እንለያለን? ቀደም ያሏቸው አራት ጥያቄዎች እኔ ማን ነኝ? ከየት መጣሁ? እዚህ ምን አረጋለሁ? ወዴት ነው የሚሄደው? የሚለውን እኮ ካላወቅን እኮ በእውነቱ ከህፃን ምንም ከማያውቁ ህፃናት አንለይም። መውጫና መግቢያቸውን ከማያውቁ እንስሳትም አንለይም። ሰውን ሰው
ያረገው ወደሱ ስራ ሳይሆን ይሄ ነው ለዚህ ጥያቄ መመለስ ነው። ለርሶም እንደው ውሃ የሚወስድ እንኳን የሚጎነጩበት ጊዜ ልስጦት። የአዲስ ዘመን መልእክት አለችን፣ እሷን ሰምተን ደስ ይለኛል መለሳለን። እግዚአብሔር ያክብርልኝ መላኬ ዶ። አሜን አሜን። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም በጤና ሸጋገረን። አዲሱ ዓመት የሰላም የፍቅር የጤና የአብሮነትና የስኬት ዓመት እንዲሆን አደባባይ ሚዲያ መልካም ምኞቱን ይገልጻል። በአዲስ ዓመት ኢትዮጵያውያን በተስፋ ስሜት ይለመልማሉ። ታዳጊዎች በባህል ልብስ አሸብርቀው በደስታ ይፈነድቃሉ። ችቦም ማቀጣጥለው የውሃ አበባዬ መስከረም ጠባዬ በማለት አዲሱን ዓመት በደስታ ይቀበሉታል። ደባባይ ሚዲያ በአዲስ ዓመት በተሟላ ዝግጅት በእውነት ላይ ተመስርቶ መረጃዎችን ለእናንተ ለውድ ተመልካቾቻችን ለማድረስ እንደ ወትሮው ሁሉ ትኩስ ዜናዎች፣ ጥልቅ ትንታኔዎች፣ ቃለ መጠይቆች፣ ዘጋቢ ፊልሞች በነጠረ እውነትና በላቀ እውቀት ላይ በመመስረት በአደባባይ ሚዲያ ይስተናገዳሉ። የሁላችንም ስለሆነችው ኢትዮጵያ በአደባባይ እንዘግባለን። መልካም አዲስ ዓመት። አደባባይ ሚዲያ የአምላክ ፊቱን አይተው ከምረም ይቆዩ። ተመልሰናል የተወደዳችሁ የአደባባይ ሚዲያ ቤተሰቦች። ይህ አደባባይ ሚዲያ ነው። የዛሬ እንግዳይ ሊቀ ማእምራን ቀሲስ ዶክተር ዘበነ ይልማ ናቸው። ለዛሬ ውይይታችን ይረዳል ሊቀ ማእምራን በሚለው ብቻ ነው እየጠራኋቸው ያለሁት። እንደምታዩት ሁለት ፒኤችዲ ጨምረውበታል። ሊቀ ማእምራን አለ፣ ቀሲስ አለ፣ መምህር አለ እና አጠር አድርጌ ነው ዛሬ የምጠራቸው በሚለው ተስማምተን ነው እንግዲህ እየቀጠልን ነው። አንዱ በአንዱ ይበቃል። አይ ግሩም ነው በእውነቱ፣ አስተማሪ ስለሆነ ነው። እኔንም የጀመረኝ እንደዚህ ነው ብለዋል አሉ አንዱ ወንድም ኃይለማርያም ሲጎበኙ ሆስፒታል ሄደው እና የጠቅላይ ምናምን አዛዥ ሲተዋው ታውቀኛለህ አሉት አሉ። አላውቆትም የታመመ ሰው ነው እና እኔማ እንደው የኢትዮጵያ ምናምን ፕሬዚደንት ሲሉት እኔንም እንዲሁ ነው የጀመረኝ። አንዱ ይበቃኛል። አይገርም ነው ግርምራን። እግዚአብሔር ይስጥልን በእውነቱ። እንግዲህ የተወደዳቸው የአደባባይ ሚዲያ ቤተሰቦች፣ ኢትዮጵያዊ ሰውነት እና ስለ ሰው ነው እየተነጋገርን ያለ ነው። ምንድን ነው ሰው የመሆን ሀብት? ሊቀ ማእምራን፣ አሁን እንግዲህ በእውነቱ አንዳንድ ሰው ከሰው ይልቅ መላእክትን አክብሮ የፈጠረ የሚመስላቸውም አሉ። በእጁ ያበጀው አእምሮ ለቦውን እስትንፋሱን እፍ ብሎ የሰጠው ለሰው ልጅ ብቻ ነው። ይሄ ለመላእክት አልተደረገም። በእርግጥ በኋላ በክህነትም ሰውን ከመላእክት የበለጠ አክብሮታል። ሰውም ወደዚህ ዓለምም ሲመጣ ጌታችን ሐዋርያውም እንደተናገረው የመላእክትን ባህሪ አይደለም የነሳው፣ ከእኛው ነው፣ ከስጋችን ስጋ፣ ከደማችን ደም፣ ከነፍሳችን ነፍስ፣ እኛን ሆኖ ፍጹም አምላክ ሆኗል፣ ፍጹም ሰው ሆኗል አምላክ እና ሰውን አክብሮታል እና ሰው የመሆን ሀብቱ ግን ጸጋው ምንድን ነው? ሰዎች ያለን ለራሳችን የምንሰጠውን ቦታ በደንብ እንድንገነዘበው ሰው የመሆናችን ጸጋችን ሀብታችን ምንድን ነው ይላሉ ሊቀ ማእምራን። አዎ ረቂቅ ጥያቄ ነው። ብዙዎች እንግዲህ የሰውን ሀብቱን ስናይ ራሱ ተፈጥሯችን ይነግረናል። ቅድም ያነሳ ነው ሌሎች ፍጥረታትን በሰርክ ፈጠረ፣ አዳምን ግን በነግ ፈጠረው ብለናል። ሲፈጥረው ደግሞ መጨረሻ ነው የፈጠረው፣ የመጨረሻው ፍጥረት ነው። የመጨረሻውን ፍጥረት አሁን መላእክ ሄዶም እንደገለጹት ባሪያው በአምሳሉ አድርጎ ፈጠረው፣ እንደገና ደግሞ ሰው ሆኖ ራሱ አዳነው። እንግዲህ በእሁድ ቀን አራቱን ባህሪያት ፈጥሮ መላእክትን ፈጥሮ እሁድ ቀን ፈጠረ። ሰኞ ቀን እንደዚሁ ጠፈሩን፣ ሃኖሱን፣ ውቅያኖሱን ፈጥሮ ማክሰኞ ቀን ምድር ያለ ዘር ለሰው ልጅ ሐመልማል የሚበላውን ፈጥሮለት ረቡዕ ዕለት ምግበ ስጋ ምግበ ነፍስ እንዲሆኑ
ለይቁሙ ብርሃናት በገጸ ሰማይ ብሎ ፀሐይን ጨረቃን ከዋክብትን ሁሉ አድርጎ ሐሙስ የባህሩን ፍጥረታቱን አዋፉን ሁሉ አድርጎ ሁሉን እንስሳቱን አራዊቱን ሁሉ ነገር ደስ እንዲለው ተደርጎ በመጨረሻ የተፈጠረ ፍጥረት እንግዲህ ሰው ነው። ቀደም እንዳነሳ ነው በአማርኛው ሰው ሁለት ነው፣ በግዕዙ ሰብ ብለን ሰብ ከሰባት ጋር ይገናኛል። ሰባት ነገር ያለበት ማለት ነው። አራት ባህሪያተ ስጋና ሶስት ባህሪያተ ነፍስ ማለት ነው። እንግዲህ ይህ የሰው ልጅ እግዚአብሔር በእንዲህ አይነት ሁኔታ አክብሮ የፈጠረው ባለጸጋ ነው። እንደ ሰው ሀብታም የለም፣ እንደ ሰው ባለጸጋ የለም። ስለዚህ ይሄንን እግዚአብሔርን መረዳት ነው የሰውነት ትልቁ ነገር። ሌላው የዚህ ዓለም ነገር ባይኖረንም እኛ ባለጸጎች ነን። የዓለም ሀብት የዓለም ንብረት ህልፈቱ ቅድመ አስተርእዮቱ ነው፣ ከመታየቱ ማለፉ ይቀድማል። እግዚአብሔርን የሚመስል አምላክ ራሱ ማግኘት ከዚህ በላይ ጸጋ ምን አለ? ከዚህ በላይ ክብር ምን አለ? ክርስቶስ የሞተለት የሰው ልጅ ነው። አሁን እኛ ብዙ የምንኖር መስሎን ነው እንጂ አሁን ትንሽ ነች ያለችን የምንኖራት፣ አንድ ቀን እንኳን አንሞላም። ለዚህ ነው መከራ በዛብን፣ ስቃይ በዛብን፣ ፈተና በዛብን፣ እንዲወደቅን ተነሳን፣ ብዙ ነገሮች የምንላት በዛች በአንድ ቀን ውስጥ ነው። የበላህ ቀን ትሞታለህ ብለው አዳምን እኮ ያለው ለእኛ ነው የረዘመው እንጂ ለእግዚአብሔር አንድ ቀንም አልሞላ። የበላህ ቀን ሞቱ አላዳም እኮ 930 ዓመት ነው የኖረው። በሰማይ ጽላት እንደተጻፈ ብሎ በኩፋሌ ላይ ሊቀ ነቢያት ሙሴ የሚነግረን ግን በሰማይ ጽላት እንደተጻፈ አንድ ቀን ለመሙላት 70 ዓመቶች ሲጎሉት አዳም ሞተ እንዳለ በ930 ዓመቱ። በዚች በአንድ ቀን ውስጥ ነው የምንኖረው። ለጸጋ የተፈጠርን ሰዎች ነን፣ ለበረከት የተፈጠርን ሰዎች ነን። ለእኛ ነው መንግስተ ሰማያትን ያዘጋጀው እኮ። የሰው ጸጋው የሰው ሀብቱ ስጋውና ደሙን እስቲ እንመልከተው። የዘላለም ህይወት ታገኛላችሁ፣ ስጋዬን ብሉ ደሜን ጠጡ፣ የዘላለም ህይወት ታገኛላችሁ። መድኃኔዓለም የሁላችን አምላክ ኢየሱስ ክርስቶስ የጠፋውን ልፈልግ መጣው። ስንበድለው እንኳን ቅድም መልአከ ኤዶም እንዳነሱት ለመላእክት እንኳን ሰው አልሆነም። ስንበድለው እንኳን ብርሃነ ዓለም ጳውሎስ እንደሚናገረው የመላእክትን ስጋን እኮ አይደለም ስጋው ያደረገው፣ የአብርሃምን ዘር የሰውን ዘር ነው። ወልደ ዳዊት ወልደ አብርሃም ብሎ ማቴዎስ የሚጽፍለት እኮ ሰው ሆነ እኮ ነው። እግዚአብሔር ሰው ሆነ። ከዚህ በላይ መወደድ ምን አለ? ከዚህ በላይ ጸጋ ምን አለ? በአርያው ፈጥሮን በደሙ ዋጅቶን ስጋውና ደሙን ሰጥቶን እንደገና መጥቼ ወስዳችኋለሁ። አንዳንድ ብዙ ጊዜ ከትርጓሜ የሚጣመም ነገር አለ፣ አቃንቶ መሄድ የሚያስፈልግ። ለምሳሌ አዳምን አባረረው የሚለው አለ። አዳም በራሱ ነው የተባረረው፣ እግዚአብሔር አላባረረውም። ሱራፌልና ኪሩቤልን የምትገለባበጥ ሰይፍን በገነት አደረገ፣ እጁን እንዳይዘረጋ ከሕይወት ዛፍ እንዳይበላ አዳምን አስወጣው ይላል። አዳም ከሕይወት ዛፍ መብላት ሲገባው ሺህ ዓመት ኖሮ በክደቱ በስተቱ በምክረ ዲያብሎስ ተታሎ ከሚስቱ ጋር ወደ ሕይወት ዛፍ በልተው መንግስተ ሰማያት እንዳይገቡ ራሳቸው ወጡ። ሱራፌልና ኪሩቤልን አደረገ ሰይፍ ሲባል ያባረሩት ይመስላል በስዕልም እንደምናየው። በሚስጥሩ ግን አባቶች ምን ብለው አስቀመጡ? ልክ አሁን አንዲት እናት ልጇ ሲበድል አለ ቤት ውስጥ አሁን ያጋጥማል እና ነግሬሃለሁ ዛሬ ተብሎ በቃ ምሳም እንዳይሰጠው ልትል ትችላለች እና ከዛ በኋላ እሱ ይወጣል ከቤት ውጣ አይኔ እንዳያይ ውጣልኝ ከዚህ ትለዋለች። ይሄዳል ግን ምን ትላለች ለሌሎቹ? አስቀምጡለት የሱን ፋንታ፣ የእሱ ፋንታ ነው ይሄና ይቀመጥለት ላይ። ኪሩቤልና ሱራፌልም ምንድን ነው ያላቸው? ጠብቁለት ለአዳም ሲመጣ ይገባል፣ ጠብቁለት ነው ያላቸው። አስጠበቀለት ነው የህይወትን ዛፍ በልቶ ሺህ ዓመት መታደስ የነበረበት ስላልቻለ መጣና የህይወትን ዛፍ አባቶቻችን በተለያየ የተረጉሙታል። በትንሣኤ በስጋው ደግሞ ይተረጎማል፣ ደስ ያሰኛል ሁሉም እና አቤት የሰው ጸጋው፣ አቤት የሰው ዋጋው፣ አቤት የእናንተ ዋጋ፣ አቤት የእናንተ ጸጋ
በአርያ በአምሳሉ ፈጥሮን በደሙ በቀራኒዮ ዋይቶን ክርስትና ጸጋ ነው በረከት ነው በተለይ በዚህ ውስጥና ስጋውና ደሙን ሁሉ የሰጠለኛ ነው የጠፋውን ሊፈልግ መጣ ጠፍተንበት እንኳን እኮ ለእግሩ ጫማ አርጉታ ለሾክ እንዳወጋን እኮ ለጣሉ ቀለበት አሉ እንዳያምርብን እኮ ነው እንድንዋ እጣውታ አለ እኮ ንስሐ እኮ ነው ህጽበኒ ዋንጻኒ ማጥያት ይላል ዳዊት ይትግድፈኒም ቅድመ ገጽከ ከፊትህ አትጣለኝ ይላል አይጥልም እግዚአብሔር ቸር እግዚአብሔር ማህሪ እግዚአብሔር ነው በቃ ስለዚህ ልብሱን አልብሱት አለ የሰባውን ፍሪዳ ሰውለት ይሄ ነው ሀብታችን እንግዲህ ስለበድለው እንኳን ስናጠፋ እንኳን እግዚአብሔር የሰዋጋ በእውነት በዚህ መልክ ነው በሌላው ግን ስናየው ሰውን እንደምንም እንደው አምላክም እናርገው ይሉ ምንም ቢያደርጉት የክብር ክብር የለውም የጸጋ ጸጋ ይራቀው ነው እኛ ግን ጸጋ መሳይነ በዲበ ጸጋ ብሎ ቅዱስ ዮሐንስ ወንጌላዊ እንደተናገረው በሕገ ልቡና ላይ ሕገ ኦሪት በሕገ ኦሪት ላይ ሕገ ክርስትና ተሰጣን አምላካችን እግዚአብሔር በዘላለም ሕይወት አክብሮ ሊያኖረን የፈጠረን ባለ ሀብቶች ባለ ጸጋዎች እኛ ነን የምድሩ ትርጉም የለውም አሁን ብዙ ጊዜ ኢትዮጵያ ደሃ ናት ይባላል ኢትዮጵያ ደሃ አይደለችም አሁን ያለነው ሰዎች ደሃ ልንሆን እንችላለን ኢትዮጵያ ግን ደሃ አይደለችም በሁሉም ነገር ላይ እግዚአብሔር ፈጥሮ የሰጠን ድንቅ ነገር ሀብቱ ሁሉ ክብሩ እጅግ የበዛ ነው ስለዚህ በሰውነታችን እግዚአብሔር የፈጠረን በደሙ የገዛን ስጋውና ደሙን የሰጠን መንግስተ ሰማያት የማይጠፋ ልባቹ አይታወክ አይፍራ ብሎ ያዘጋጀልን እኛማ ባለሀብቶች ነን ቅዱስ ጳውሎስ ኤፌሶን ክርስቲያኖችን በሁለታያ ላይ ምን ይላቸዋል እናንተ እግዚአብሔር ቤተሰቦች አላችሁ እግዚአብሔር ቤተሰብ እንደገናም ይላቸዋል ከነቢያትና ከሐዋርያት ጋር ባለ አገሮች ናችሁ ይላቸዋል የሰማይ ሀገር አለ የሰማይ ይሄን ሁሉ ጸጋና ሀብት ሰጥቶናልና ይሄ ነው ሀብቱ ይሄ ሁሉ ሊመጣ የሚችለው ግን ሰው ከሰው ጋር በፍቅርና በረድኤት በጸጋና በበጎነት ሲኖር ብቻ ነው እንጂ እኛማ ስማችን ሁሉ እግዚአብሔር ተጠርቶብን የለ እንዴ በላያችን ላይ እያንዳንዳችን እኮ ስም አለ ሀብተ ገብርኤል ወለተ ማርያም እየተባልን ራሱ የተሰጠን ጸጋና ክብር እጅግ የበዛ ነውና ይሄንን ስናቀው በእውነት በምድርም ያለው ህይወታችን የተቃና በሰማይም ያለው የበረከት ይሆናል ባጭሩ ይሄንን ነው የምለው መቼም በጣም ግሩም ነው ሊቀ መምህራን የተወደዳችሁ አደባባይ ሚዲያ ቤተሰቦች ዛሬ በአራተኛው የጳጉሜ ቀን ላይ ጥሩ ስንቅ የሚሆን ነገር ለዚህ ለዘመነ ዮሐንስ ማጠቃለያ ጥሩ ሂሳብ ያወራረድን እንገኛለን እንግዲህ እንደዚህ በመሰለው ነገር ሲያትሙት አመቱንም ራሱ ጥሩ ነው ሰው የመሆንን ዋጋ በደንብ እንድናስተውለው ነው ሰው መሆን ባለን ሀብት አይለካም ቅድም እንዳሉት ሰው መሆን ባለን ውበት ባለን ቁመት ባለን ዝናና ክብር አይለካም ሰው መሆን ብቻውን ታላቅ ሀብት ነው በምንም ነገር የማይገዛ ትልቅ ስጦታ ነው ያለን አንዳንድ ሰዎች ሰውነታችሁን ጠብቁ የእግዚአብሔር ቤተ መቅደስ ነው ቅድም እንዳሉት ይሄ በድራጉም በምኑም አታበላሹ ሲሉ አይ ሌላ እዛ ሰማይ ቤት እንግዲህ ድመት የለ ምቆጥብለት ሳምባይን ይላሉ ይሄ ትልቅ ጸጋ ነው ይሄ ሰው በትንሳኤ ዘጉባኤ የሚነሳ ትልቅ ሰውነት ነው ራሱ የክሪሜሽን የሚባለው ሰው ከሞት በኋላ ይሄ አስከሬን የሚያቃጥሉት እኔ እንደው ሊቃውንቱ አባቶቻችን እንደዛ የማያደርጉት ይሄ በስጋው በደሙ የከበረ በጥምቀት የከበረ ሰውነት ስለሆነ ዝም ብሎ እንደ ትራሽ ወስደን ልናቃጥለው ስለማይገባ ነው አስከሬን የሚከበረው ለዛ ነው እንደው ከቤተክርስቲያን አርቀን እንኳን የት ቦታ ማንጥለው እንግዲህ አሁን ቦታውም እየጠበበ እንዴት እንደሚደረግ እግዚአብሔር ወቀው እንጂ ከቤተክርስቲያን ደጃፍ ምናስቀምጠው ሲወለድ ያጠመቀችው ሲያርግ ያጋባችው ሲታመም በሜሮና በጸሎቷ የፈወሰችው በጸበሏ የፈወሰችው ሲሞት ደግሞ ዝም ብላ እንደ ውሻ የተማተጠለው በጸሎታ የሸኘችው ከጓሯ ያስተኛችው ያ ሰው በኋላ ላይ የሚነሳ ስለሆነ ነው ሰው በእውነቱ ትልቅ ክብር ያለው ፍጥረት ነው የሚለውን እንይዝ ነውና ትልቅ ሀብት ያለን ነው ለማለት ነው በዚህ አጋጣሚ በዚህ በሱፐር ቻት እና በሱፐር ስቲከር ዩቲዩብ ላይ የምትደግፉንን የአዲስ አመት ስጦታ እንኳን አደረሳችሁ ምትሉንን ሁሉ እናመሰግናለን የሰው የመሆን ሀብትን አነሳን ሊቀ መምህራን ኢትዮጵያዊ ሰው የመሆን ሀብትን ስለምን አናነሳበት እንሹ? እሱ ደግሞ እንግዲህ ሁሉንም ይጠቀልልብናል ወደ መጀመሪያው ስንሄድ አንድ ሰው አለ እና ሁላችንም
የተለመደ ነው። እርግጥ አነጋገሩ ብዙዎቹ ይሉታል ኢትዮጵያዊ ነበርን ከአምስት ሺህ ዓመት በፊት ኢትዮጵያዊ ነበርን የሚል አስተሳሰብ ይኖራል። ኢትዮጵያዊ መባል፣ አሜሪካዊ መባል፣ ሳውዝ አፍሪካዊ መባል ልዩነት አለው። ልዩነቱ የሰው ልጅ የተለያየ ሆኖ ሳይሆን ከተሰጠው ክብር አኳያ ነው። በዚህ በምድሩ ከተሰጠው ክብር አኳያ ያለውን እናያለን። ለምሳሌ በመጽሐፍ ቅዱስ ውስጥ ከእስራኤል በላይ ኢትዮጵያን ሲያገናት እግዚአብሔር እናያለን፣ ሲያከብራት። እስራኤልን ታሪክ ስናይ እግዚአብሔር አዳምና ሔዋንን ፈጠረ። እሱም እንግዲህ ራሱን ችሎ ነው። የእስራኤልን ነገር ስናይ ግን አብርሃም ከሜሶፖጣሚያ ተነስቶ ዕብራዊ ተብለው የኖሩት እናያለን። ከአራት መቶ ዓመት በኋላ የደረሰባቸው ከብዙ ጊዜ በኋላ የደረሰባቸው መከራን እንዳለ ሆኖ በግብፅ ባርነት የነበሩበትን በበረሃ የነበሩበትን አጠቃላይ 430 ዓመቱን 215 በግብፅ 215 በበረሃ ከዛ አልፎ ደግሞ እነ ቅዱስ ዳዊት የነበሩበት 1000 ዓመት አለ። ከዛ ደግሞ በሶሎሞን ልጅ በሮባም መንግስት ለሁለት ተከፍሎ በግብፅ የነበረው የናባጥ ልጅ ኢዮርባአም በሮባአም ዘመን ተመልሶ መጣ። ሮባአም የሰሎሞን ልጅ ነው። ግብር ቀንስልን ቢሉት ትንሿ ጣቴ ከአባቴ ወገብ የወፈረች ነች፣ በገመድ ገርፏችሁ ይሆናል፣ በቆዳ ጅራፍ ገርፏችሁ ይሆናል፣ እኔ በጊንጥ ገርፋችኋለሁ ብሎ መንግስት ለሁለት ከፍሎ እስራኤል ለሁለት ተከፈለ። ልክ ዛሬ ኢትዮጵያ ኤርትራ እንደሚለው አንድ ሀገር የነበረው ሁለት ቦታ ተከፈለ። አንዱ እንደውም ጣዖት ለማምለክ ተገደደ። የኢዮርባአም በዳንና በቤቴል ሁለት የጥጃ ምስሎች አቁሞ ከግብፅ ያወጡህ እነዚህ ናቸው ብሎ እስራኤል ጣዖት አምላኪ ሁሉ ከሆነ ቀረ። በ722 ስልምናሶር መጥቶ ቅድመ ልደተ ክርስቶስ እንዳለ አስሩን ነገር ማርኮ ሁለቱ ብቻ ተረፉ፣ ትሩፋን ይላቸዋል። ከዛ እንደገና ደግሞ ከ200 ዓመት በኋላ ደግሞ ናቡከደነጾር መጥቶ የተወሰኑት ተመልሰው ናቡከደነጾር መጥቶ 12ቱንም ነገር ጥርግ አድርጎ አንድ ኢትዮጵያዊ አቤሜሌክና የሌዊ ነገር ባሮክ ብቻ ሲቀሩ ሙሉ በሙሉ ወደ ባቢሎን ወሰዳቸው። ከዛ ተመልሰው መጥተው መቅደሱንም አድሰው በቂሮስ ረዳትነት ተሰርቶ ምን ብሎ ዘመኑ ደርሶ እንግዲህ ከአራት መቶ ዓመት በኋላ መድኃኒታችን ኢየሱስ ክርስቶስ መጣ። መድኃኒታችን ኢየሱስ ክርስቶስ ሲመጣ የገዛ ወገኖቹ አልተቀበሉትም። ደሙ በእኛና በልጆቻችን ይሁን አሉ። እስከ ምጽአት ከደም አያወጡም ተብሎ ተጻፈ። ጦርነት ሆነ። ለአንድ ሺህ ዓመት በቱርክ በእስላም ነው የተገዛቸው። ከቅድመ ልደተ ክርስቶስ የሄሌኒስቲክ ሲቪላይዜሽን የግሪክ ግዛት ነበር። ታላቁ እስክንድር እንኳን መቅደሱን አላፈረሰም፣ አክብሮ ያዘ። ከዛ በኋላ ሮማውያን መጡ። ክርስቶስ የተወለደው በሮማውያን ዘመን ነው። በሰባ ዓመተ ምሕረት ቤተ መቅደሱ ፈረሰ። ዳንኤል የተናገረው ትንቢት ደረሰ። መቅደስ የላቸው፣ ካህን የላቸው፣ መስዋዕት የላቸው፣ ሰው የላቸው፣ አለቀ። መቅደስ ትመዘበር ብሎ የተናገረው እስከ ክርስቶስ ድረስ እስከዛ ቆይታ ትጠፋለች ያለው ትንቢት በዳንኤል 9:27 ተፈጸመ። የመሲሁ ጊዜ ከዛ በኋላ የሉም። መከራ የጸናበት ነው። ሺህ ዓመት በቱርክ መንግስት ሆና የመጣችውም በ1948 ግንቦት 14 ቀን ነው። እንግዲህ እዩት፣ ህዝቤ ብሎ የሚጠራቸው የተወደዳቸው የአደባባይ ሚዲያ ቤተሰቦች፣ ዝግጅታችን እንደቀጠለ ነው። ርዕሰ ማእምራን ቲንክ ተቋርጦባቸዋል ይመስለኛል። እንመለሳለን። እሳቸውን ይዘን ቴክኒኩን ችግር ፈተን የትም አትሄዱ ጠቁን፣ እንመለሳለን።
ዝግጅታችን ይቀጥላል። የተከበራችሁ የአደባባይ ሚዲያ ቤተሰቦች፣ ይህ አደባባይ ሚዲያችን ነው። የዛሬው እንግዳችን ሊቀ ማእምራን ቀሲስ ዶክተር ዘበነ ናቸው። ቀሲስ ዶክተር ዘበነ ለማ በዋሽንግተን ዲሲ እና አካባቢው የሀገረ ስብከቱ ዋና ስራ አስኪያጅ ናቸው። የቤተክርስቲያን አስተዳዳሪ ናቸው። በቅርቡ ደግሞ ሁለተኛ የፒኤችዲያቸውን ሰርተዋል። ቅድም በመግቢያችን ላይ አንስተናል። ምናልባት እሱን ያልሰማችሁ ሰዎች ካላችሁ ይህንን ቪዲዮ ወደኋላ ሄዳችሁ እንድትመለከቱት እንጋብዛለን። እንግዲህ የአደባባይ ሚዲያ ቤተሰቦች ዩቱብ ላይ ያሉት እንደሚናገሩት ከስምንት መቶ ሰው በላይ በዩቱብ እያየ ነው። ላይክ ያደረግነው ግን ትንሽነን እያሉ የጻፉ ሰው እያየሁ ነበረ። ዝግጅቱ አስተማሪ እንደሆነ ተስፋ አደርጋለሁ። በእውነቱ ላይክ ማድረጋችሁ ይጠቅመናል እና ያን ታደርጉ በትህትና እንገብዛለን፣ እንጠይቃለን። አብራችሁን ቆዩ። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም በጤና አሸጋገረን። አዲሱ ዓመት የሰላም የፍቅር የጤና የአብሮነትና የስኬት ዓመት እንዲሆን አደባባይ ሚዲያ መልካም ምኞቱን ይገልጻል። በአዲስ ዓመት ኢትዮጵያውያን በተስፋ ስሜት ይለመልማሉ። ታዳጊዎች በባህል ልብስ አሸብርቀው በደስታ ይፈነድቃሉ። ችቦም አቀጣጥለው እዮሃ አበባዬ መስከረም ጠባዬ በማለት አዲሱን ዓመት በደስታ ይቀበሉታል። ደባባይ ሚዲያ በአዲስ ዓመት በተሟላ ዝግጅት በእውነት ላይ ተመስርቶ መረጃዎችን ለእናንተ ለውድ ተመልካቾቻችን ለማድረስ እንደ ወትሮ ሁሉ ትኩስ ዜናዎች፣ ጥልቅ ትንታኔዎች፣ ቃለ መጠይቆች፣ ዘጋቢ ፊልሞች በነጠረ እውነትና በላቀ እውቀት ላይ በመመስረት በአደባባይ ሚዲያ ይስተናገዳሉ። የሁላችንም ስለሆነችው ኢትዮጵያ በአደባባይ እንዘግባለን። መልካም አዲስ ዓመት። አደባባይ ሚዲያ የአምላክ ፊቱን አይተው ከምረው ይቆዩ። ተመልሰናል። የተወደዳችሁ የአደባባይ ሚዲያ ቤተሰቦች፣ ይህ አደባባይ ሚዲያ ነው። በፌስቡክም በዩቲዩብም በሁሉም በሶሻል ሚዲያዎችም ጭምር የምትከታተሉንን ሁሉ ከልብ እናመሰግናለን። ዛሬ ጳጉሜን 4/2012 ዓመተ ምህረት ዘመነ ዮሐንስ ነው። ዘመነ ዮሐንስን ሁላችንም ከቁጥር ሳንጎል በሰላም በጤና ወደ ዘመነ ማቴዎስ እንዲያሸጋግረን ጸሎታችንም ልመናችንም ነው። ይሄ ከባድ ዓመት ነው። ሁላችሁም እንደምታውቁት በያላችሁበት እግዚአብሔር ጠብቆ ወደ አዲሱ ዓመት ወደ አዲሱ ዘመን እንዲያሸጋግራችሁ እንግዲህ በአባቶቻችን ጸሎት እንዲጠብቀን ጸሎታችንም ነው፣ ልመናችንም ነው፣ ምኞታችንም ነው። እንግዲህ ነገ የበዓል ዋዜማ፣ አርብ ደግሞ የበዓሉ እናከብራለን። አንዲት ማስታወቂያ አለችኝ። ለበዓል ለወገኖቻችሁ መልእክት ማስተላለፍ የምትፈልጉ ከሁለትና ከሶስት ደቂቃ ያልበለጡ ቪዲዮዎች ቀርጻችሁ ብትልኩልን በፌስቡክ ወይንም ደግሞ በኢሜይል አድራሻችን ብትልኩልን እሱን ለማስተላለፍ የአደባባይ ሚዲያ የዕለቱ ተረኞች ማሳሰቢያ እየሰጡ ነው። የቪዲዮ መልእክቶቻችንን ለወዳጅ ለዘመድ የሚሆን አጫጭር ቪዲዮዎችን ብትልኩልን፣ እንግዲህ ዘመኑ የቪዲዮ ዘመን ስለሆነ አጫጭር ቪዲዮዎች 10 ደቂቃ 15 ደቂቃ የሚፈጅ ሳይሆን 2 ደቂቃ 3 ደቂቃ የሚሆኑ የወዳጅ ዘመድ መልእክቶቻችሁን ብትልኩልን እሱን እናስተላልፋለን የሚለውን መናገር እንፈልጋለን። መምህራችን ተመልሰዋል። ሊቀ ማእምራን ቀሲስ ዶክተር ዘበነ ለማ ናቸው እንግዳችን። እንኳን ደህና መጡ መምህር። ተቋረጠብኝ እኮ። ኢትዮጵያዊነት ምስጢር ከባድ ነው። እንኳን ለኮምፒውተር ለሌላም ከባድ ነው በእውነቱ። ኢትዮጵያዊነት ሰውነትን እያነሳን ነው እና ኢትዮጵያዊነት ሰውነትን ለመለካት የጥንት አባቶቻችን እናቶቻችንን መስፈርት ማየት ነው የሚያስፈልገን። የእነሱን ካየነው ኢትዮጵያዊነትን እናየዋለን። እስከ ቅርብ ጊዜ ድረስ የነበሩ መሪዎቻችን ሳይቀሩ ምን ያህል ሩህሩሃን እንደነበሩ ለትውልድ የሚያዝኑ እንደሆኑ ማየት እንችላለን። የኢትዮጵያዊነት ነገር በጣም የሚገርመው መልአከ ኤዶም ቅድመ ዕለተ ክርስቶስ 600 ዓመታት በፊት በተጻፉ አንዳንድ ሚቶች ላይ ሚትም ቢሆን አፈታሪክም እነዚህም ደ ሶርስ ኦፍ ኖሌጅ ተብሎ በትምህርት ቤት ውስጥ ይሰጣል። አሁን አንድ ሰው ይሄ አፈታሪክ ነው፣ ይሄ ዝም ብላችሁ የምታወሩት ነው፣ ይሄ የእነ ከሌ ወሬ ነው የሚለው ሁሉ ሶርስ ኦፍ ኖሌጅ ነው ተብሏል። ከምንም እኮ አይመጣም መምህር። መቼም ይሄ ተረትም ቢሆን ታሪክም ቢሆን ሰው ከኖረው ነው የሚፈጥረው፣ ከየት ሊያመጣው አይችልም። እና ትክክል ነው። አዎ፣ አንዳንድ ማጎላመሻ ዝም ብሎ ማጋነን ቢኖርበትም ግን ውስጥ እውነት ይኖረዋል። እውነት ነው፣ እውነት ነው። ያን የአበጠሩ ማየት ነው። ግን ምንድን ነው በጽሁፍ የሰፈረ ነው። አሁን የምናገረው በጽሁፍ የሰፈረ ነው። ስለ ፐርሺያዋ ንግስት የተነገረው ዓለም ላይ በጣም የታወቀች ንግስት ነች። ኢትዮጵያ ዘመተች፣
ስለ ኢትዮጵያ ሲናገሩ ምንድነው ያሉት? በግፍ የማይዘምት ህዝብ ቢዘመትበት ግን የማይሸነፍ ይላል። የፐርሺያዋ ንግስት እንኳን ሄዳ ሰራዊቷን አስጨርሳ ተመለሰች ይላታል። ስለዚህ ኢትዮጵያዊነት በተለየ መልኩ ስናየው ምንድነው? ከጥንት አባቶቻችን ገና ከመጀመሪያው ዓለም ከተፈጠረበት ጊዜ ጀምሮ ያለውን እውነታ ማወቅ ነው ኢትዮጵያዊነት ሰውነት። እንደገና ደግሞ እስካሁን ባለው ደረጃ ስናየው ለምሳሌ በ1607 የስፔንና የእንግሊዝ ሰዎች ወደዚህ ሀገር መጥተው ይሄንን አገር አድርገው ሲኖሩ ኋላ ላይ ከአፍሪካ በባርነት ይዘው ሲመጡ በዛ ዘመን ኢትዮጵያ ታላቅ አገር ስለነበረች ከዛ የመጣ ሰው ይላል። እንደገና ደግሞ የአፍሪካ ምድርን ለመቀራመት ቅኝ ግዝ ለማድረግ ገዢዎች የኮሎናይዜሽን ኮንሰፕት ነው ወደ አፍሪካ ሲመጡ ኢትዮጵያ በእግዚአብሔር ኃይልና እርዳታ በልጆቿ ተጋርሎ ነፃ አገር ሆና ይኖረች ነው። ኢትዮጵያዊነት ስንል ነፃነት ማለት ነው። በራሱ ነፃነት ማለት ነው። የጥንካሬ መንፈስ ነው። ቃና ብሎ የመሄድ ኩራት ነው። የጀግንነት ግርማ ነው። የሞገስ ሰውነት ነው ኢትዮጵያ። ዛሬ ብዙዎች ያልገባቸው ሊኖሩ ይችላሉ። ነገ ግን ታሪክን ሲመረምሩ ታሪክን ሲያዩ ሊያገኙት የሚችሉት የአባቶቻቸውን በረከት ሊያገኙት ይችላሉ። ስለዚህ ኢትዮጵያዊነት በቀደሙ አባቶቻችን እናቶቻችን መንገድ መሄድ ነው። ታሪካቸውን እናወራለን። ታሪካቸውን ግን የህይወታችን መርሆ አድርገነው የምናስቀምጠው መሆን አለበት። ሰው እያንዳንዱ የራሱ ነገር አለ። ሲወለድ ሰው ሶስት ነገር አለው። ሰው ሲባል ሲወለድ ሶስት ነገር አለው። ቅድም ስለ ሀብት ስናወራኛ በመንፈሳዊ ሁኔታ ነው ያየነው። እነ ጃላክ ሲያስቀምጡ ደግሞ መንግስት የግድ የሰውን ነገር መጠበቅ አለበት ሲሉ ሶስት ነገሮች የሚያስቀምጡት ላይፍ ህይወት፣ ፕሮፐርቲ ንብረት፣ ሊበርቲ ነፃነት። እነዚህ ሊጠበቁለት ይገባል። የሰው ልጅ ንብረቱ ሊጠበቅ ይገባል፣ ህይወቱ ሊጠበቅ ይገባል፣ ነፃነቱ ሊጠበቅ ይገባል። ሰው ሁሉ ይሄ ነው። ስለዚህ በኢትዮጵያዊነት መንፈስ ስናይ ደግሞ በኢትዮጵያዊ በሚለው ስም መጨቆንም መጨቆንም አይቻልም። ለአምላክም ልዩ ማደሪያው ሆና ያለች ሀገር ነች። ራሱ ነው ጂኦግራፊውን እዛ ጋር አድርጎ የሰራው። እግዚአብሔር ነው ሲፈጥራት እዛ ጋር ያደረገው። ሁሉን ነገር ያደረገው እሱ ነው። የሰው ልጆች መገኛ እንዲያደርጋት እሱ ነው። አሁን ብሶ አቅም እንጂ የካም መቃብር የሚባለው ራሱ ጎጃም ውስጥ አለ። የካም መቃብር ነው ተብሎ ራሱ ስሙ ካም የተቀበረበት የሚል ነው። እንግዲህ ልጆቹ ሁሉ መጥተው ማለት ነው። ያ ኖህን እንመልከት። ወደፊት በተለያዩ መንገዶች እናየዋለን። ኖህ ሄኖክን የት ሄዶ እንዳገኘው እኔ በትምህርቱ ዓለም ላይ ያየኋቸው አሉ። በእኛ ትርጓሜ ላይ ያላገኘኋቸው። አሁን ኖህ ሄኖክን ለማግኘት የምድር ዳርቻ ሄደ ይላል። የምድር ዳርቻ the end of the earth ደግሞ በፊሎሶፊውም ይሁን በሬሊጂዩንም በሃይማኖቱም ይሁን በፍልስፍናውም end of the earth ተብላ የተጠቀሰችው ሀገር ኢትዮጵያ ናት። ራሱ መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ስለ ንግስተ ኢትዮጵያ፣ ንግስተ ሳባ፣ ንግስተ አዜብ፣ ማክዳ ሲነግረን ከምድር ዳርቻ መታለችና ይላታል። ኢትዮጵያዊነት ሰውነት ዛሬ ብዙ አይነት የፕሉራሊስቲክ ሶሳይቲ ሆኖ ብዙ አይነት ሰዎች ቢኖሩባት ኢትዮጵያ ይኑሩባት እንደ ኖህ መርከብ አያታለሁ። በዛ አይነት መልክ መጽሐፌም ላይ ገልጨዋለሁ። እንደ ኖህ መርከብ ነው የማይባት። የኖህ መርከብ ሰውም አለ፣ ወንድም አለ፣ ሴትም አለ፣ ረጅም አለ፣ አጭር አለ፣ አውሬ አለ፣ እንስሳ አለ። ኢትዮጵያ እንደ ኖህ መርከብ ነች። ይሄ ሁሉ ያላቸው ባህሪዎች ያላቸው ሰዎችም ሊኖሩ ይችላሉ። እንስሳቱም አራዊቱም አሉ።
የተቀደሱትም አሉ፣ ታቦቱም አለ፣ መስቀሉ አለ። ታዲያ ዝም ብሎ ነው እንዴ እንደው የተጠበቀችው? ቢዘምቱባት ያልተሸነፈችው ዝም ብሎ ነው እንዴ? በኢትዮጵያ ታሪክ ውስጥ እስቲ ኢትዮጵያ ቅኝ ግዛት ሆና የነፃነት ቀን የሚል የሌላት ኢትዮጵያ ብቻ ናት። አሜሪካ በእንግሊዞች ተወሮ እዚህ ቦልቲሞር ላይ ነው ጦርነቱ ያበቃው። ነፃነት ያገኙት እንደገና መጥተው ወረዋቸው። ሁሉንም ስናየው የጀርመንን ብናይ የኢጣሊያን ብናይ እርስ በርስ የነበራቸው ከዛ እንዴት ዩኒፋይ እንደሆኑ አውሮፓ እኮ ዛሬ ሰዎች አውሬ ነው ብለው ቅድም ቶማስ ሀብስ ጻፈ ያለው እኮ የሰውን ባህሪ በጊዜው አይቶ እኮ ነው። ሰው እስከ መብላት ደረጃ እኮ ናቸው። የእኛ ኢትዮጵያዊነት ግን እግዚአብሔርን በማክበር እንስሳትን በማክበር በ77 ድርቅ እኮ የታያለ፣ በዛ በፊት የነበረው ድርቅ የታያለ። በሬውን ሊያርደው አይፈልግም፣ ይራራል። ጻድቅ ለእንስሳ ይራራል፣ አክ ግን ለሰው አይራራም ይላል ዳዊት። በሬውን አያርደውም፣ በጉ እኮ አብሮት ነው የሚያድረው እኮ ከእንስሳቱ ጋር ያለው ፍቅር የገነታዊ ህይወት እኮ ነው። ያ ህይወት ነው በእኛ ሀገር የነበረው። ዛሬ እኮ ነው ኩርንችት የመጣው። ዛሬ እኮ ነው ጃርት የመጣው። ዛሬ እኮ ነው ክፉ አስተሳሰብ፣ ሰውነትን ዝቅ ያደረገ አስተሳሰብ፣ ግለኝነት፣ በራሱ ህዝብ እየነገደ ለራሱ ገንዘብ መስራት የሚፈልግ ትውልድ የመጣባት ኢትዮጵያ እኮ በቅርብ እኮ ነው። አባቶቻችን ሲነግሩን አናቅም እንዴ? እናቶቻችን ሲነግሩን አናቅም እንዴ? የጸጋ ምድር ናት። ሰው አልገባውም። ዛሬ የኢትዮጵያ ግዛት እጅግ ሰፊ ነው። አሁን ልብ ብቻ ነው ያለችው እንጂ ልቧ ብቻ ነው ያለው አሁን እንጂ ሰፊ ግዛት። አቢስ ቅድም ያነሳ ነው እኮ እንትኑ ቅርንጫፉ የሀገሩ ጫፍ መደገስከር ነው ይላል፣ ማዳጋስከር ነው። እኛ ምን አይነት ሰዎች እንደሆን ምን አይነት ጸጋ እንዳለ ዚምባብዌ ውስጥ አሁን ሲቆፈር እኮ የብሉይ ኪዳን ንዋየ ቅድሳት ይገኛሉ። ያ እንግዲህ የነበረን ክብር የሚያሳይ ነው። እና ኢትዮጵያዊነት ሰውነት ኢትዮጵያዊነት በራሱ ጸጋነት ረድኤት ነው፣ ከሌላው የተለየ ነው። ማንም ደግሞ ሊመሰክር ይችላል። የትኛው ሊቀ ማእምራን ለረዥም ጊዜ በእውነቱ ሌሎቹ ሰዎች እንዳይከፉ ደግሞ ሌላ አመለካከት ያላቸው ሰዎች እንደዚህ ማለታችንን ቅር እንዳይላቸው እየተባለ ሳይነገር መቆየቱ እኛም ራሳችን እየረሳ ነው እየመጣን ይመስለኛል። እውነት ከሆነ እውነት የሆነውን ነገር መናገር ተገቢ ነው። አንደኛ ኢትዮጵያዊ ያለውን ሀብት ማወቅ አለበት። ይሄ ፉከራ አይደለም። የተወደዳችሁ የአደባባይ ሚዲያ ሰዎች ፉከራ አይደለም። ያላችሁ ትልቅ ጸጋ በፉከራ ያመጣ ነው አይደለም፣ ለተረትም አይደለም፣ ለራሳችን ትልቅ ቦታ ለመስጠትም አይደለም። እውነት ነው በየትኛው መመዘኛ። አሁን እንግዲህ ይሄ ወርቅ የሆነ ሀገር ጭቃ ላይ ወደቀና ለጊዜው ጭቃው ወርቁን ስለሸፈነው ወርቅ መሆኑ መቼም አይቀርም። ይሄ ነገር ልክ ነው በብዙ መመዘኛ። እዚህ ሀገር እንኳን ተሰደን እንዴት እንደመጣን የምናውቀው ነው። ምንበላው እንዳጣን የታወቀ ነው። ድህነት እንደው መቼም እንዳቆረቆዘን የታወቀ ነው። ይሄ ሁሉ ግን ጭቃ እንደው ወርቁ ላይ ቢከመርም ወርቅ ወርቅ መሆኑ መቼም ሲታጠብ የሚታይ ነገር ነው። ኢትስ ማተር ኦፍ ታይም እና ዋጋችንን ግን እንዳናጣው ዋጋችን እንዳናጣው ነው ደጋግሞ የሚናገሩት። እና ኢትዮጵያዊ ዋጋው ትልቅ ነው። እኔ እንደው የእርሶ መጽሐፍ ለመንጠቅ ሳይሆን ሊቀ ማእምራን ሰበሰንዘ ክቡር ውእቱ እያእመረ የሚለውን ኢትዮጵያዊ ሰንዘ ክቡር ውእቱ እያእመረ ላለው አንዳንድ ጊዜ ኢትዮጵያዊ ክቡር ሆኖ ሳለ አላወቀም። ያለውን ትልቅ ጸጋ ያወቀውም አይመስልም። አሁን ያለብን ጊዜያዊ ችግር ያለንን ሀብት እንዳያሳጣን ነው እንግዲህ መምራቱን እየነገሩ ያሉት። በጣም ደስ የሚል ነው። መላከ ሄዶም በቅርብ ጊዜ ያው ይሰሙታል እና ተመልካቾቻችንም እንደሚሰሙት አቃል የኢትዮጵያን ስም አውጥተው ኩሽ በሚል ጀርመን ውስጥ መጽሐፍ ቅዱስ ሊጽፉ ኩሽ የሚለው ራሱ ገና አልገባቸውም። ብዙ ኮላርትን አይቻለሁ። ኩሽ የሚለው ራሱ አልገባቸውም። አሁን አክሱም ብንወስድ አክሱምን መጀመሪያ የአክሱም ሐውልት ሁለት ነገር አለው። እንግዲህ እንናገረው ማወቅ ስለሚያስፈል እውቀት ስለሆነ ስለተቀመጠ የግርዛት ምልክትና መስቀል አብሮታል። ሐውልቱ የግርዛት ምልክት ነው። መስቀል ግን እላው ላይ አለ። ብሉይን ከሐዲስ አስማምታ የያዘች አገር ማን አለ? እኔ እንደው አሁን ይመስላል ሃዋርድ ዩኒቨርሲቲ ስማር የማስተርሴ ጊዜ ስለ ኢትዮጵያ ሲነሳ በዛ ትምህርት እኔ ብቻ ነበርኩ የተማርኩት። የመጀመሪያ ስማር
ወልድጅና ፊሎሶፊ ስማር ማርስ እኔ ብቻ ነኝ የተማርኩት ከኢትዮጵያ ነበር። የኢትዮጵያ ስም እንዳለ ይነሳል እና እንደውም በቃ እንትንስ ተምል ድረስ እንዴት እንደሚያውኝ ይገርማል። በጣም ያውኛል። አሁን ኢትዮጵያዊ ኢትዮጵያና አስተማሪው አሁን በቅርብ ሞተ፣ ዶክተር ፌልደር ይባላል። ከ100 የጥቁር ፕሮፌሰሮች ዲስቲንግዊሽ የሆነ ነበር በአሜሪካ ውስጥ። በኢትዮጵያ ጽፏል። የነሱ ምርምር እንደውም ራሱን የቻለ ምርምር አለው። የገነት ኢትዮጵያ ነው ብለው የሰሩት አለ ከሌሎች ጋር እና ትኩረት ሰጥተው ያያሉ። እና የኩሽን ነገር ላምጣ። አክሱም ማለት ራሱ ወደፊት በደንብ እንግዲህ ብዙም ነገሮች ስላሉኝ ወደፊትም እናያለን። አክሱም የምትለዋን ቃል ብቻ ነኝ። በዕብራይስጥ በሁለት ይተረጎማል። አ ኩሽም የሚል አ ቀዳሚ ርዕስ ጥንታዊ ማለት ነው፣ ራስ ማለት ነው። ኩሽም ማለት ደግሞ የኩሽ ማለት የኩሽ ሀገሩ ከሀገር ቀዳሚት ጥንታዊት ብሎ ትርጉሙ የአክሱሚያ ነው። ሌላው ሀ በሂብሩ አርቲክል ነው፣ ዘ እንደ ማለት ነው። ሀኩሹም የሚለውን ሀኩሽ የሚለውን ብንወስድ ዘኩሽ ማለት ነው። የኩሽ ማለት ይመጣል ትርጉሙ። ያ ደግሞ እንግዲህ የካ ትንመጣ። አሁን ለዚህ ነው ብዙ ጊዜ አክሱም ስንል ውሃ ያለበት ምናምን አጎራባች ሀገሮቿ ተብሎ ይተረጎማል። አብሮት ሊሄድ ይችላል። ትልቁ ነገር ግን ይሄ ነው። ኢትዮጵያዊነት ማለት ከጥፋት ውሃ በኋላ ካም ቢመጣበትም ቅዱሳን የነበሩበት ሀገር ነው። ስለዚህ አንዳንድ ሰዎች ምን አለ ከኦርቶዶክስ ጋር ለምሳሌ ታሪካቸውን የታሪክ ሽም ያለ፣ እኔ ብዙ ጊዜ ምን እላለሁ፣ እነዚህ ጣቶች አሉ። እነዚህ ጣቶች እኮ ሁሉም እኩል አይደሉም፣ ግን ጣት ናቸው። ይሄ ስለረዘመ እቺ መታ ይሄን ልቁረጥ ማለት አትችልም። የኦርቶዶክስን ታሪክ መቁረጥ አይቻልም። የኢትዮጵያ ታሪክ ደግሞ ብዙዎች አሉ በኢትዮጵያ ውስጥ የሚኖሩ ሁሉም። ለምሳሌ እስልምና የመጣበት ዘመን ይታወቃል። 7ኛው ክፍለ ዘመን ሲመጣ በዓለም ላይ ራሱ ይሄን ታሪክ ቀይረው። እኔ ቁርአንም ተምሬያለሁ ሙሉውን ከነ ትርጓሜው። አሁን ግን የታሪክ ሽሚያዎች እየመጡ ባለውለታን እንደማመስገን እንደማክበር የግድ ኦርቶዶክስ ቤተክርስቲያን ካለ እኔም እዛ ጋ የራሴን መስራት አለብኝ በሚል የሚመጡ እሳቤዎች ሰላማዊ አይደሉም። ክርስቲያኑም እስላሙም ፕሮቴስታንቱም ካቶሊኩም የሚያምነውም የማያምነውም በኢትዮጵያዊነት አንድ ነው። የሚያኮራው ታሪክ ኦርቶዶክሱ ከክርስትናው ስለመጣ 2000 ዓመት ከዛም በፊት ያለው በሕገ ኦሪት በሕገ ልቡና የተገነባ ስም ነው ኢትዮጵያዊነት። ይሄን የተገነባ ስም ነው ሁላችን ልንጠቀምበት የሚገባው። ልባችንም የክርስቲያኑም ልብ፣ የእስላሙም ልብ፣ የካቶሊኩም ልብ፣ የፕሮቴስታንቱም ልብ ኢትዮጵያ ውስጥ ነው መሆን ያለበት እንጂ ልባችን ውጪ መሆን የለበትም። ኦርቶዶክሱ ያንን ነው ይዞ ለዘመናት የኖረው ልቡን ኢትዮጵያ ውስጥ አድርጎ ጸንቶ ኢትዮጵያዊነት ሰውነቱን አክብሮ ሌሎችም ደግሞ እንዲሁ አክብረው የኖሩ። ዛሬ ግን ይሄን ስለተው ነው ስለጣል ነው ቅድም እንደተባለው አዞ ውሃ ጠማኝ ብላ ከባህር ትወጣለች እንደተባለ፣ አዳኞች የዛን ጊዜ ያገኟታል ይገሏታልም እንደተባለ ዛሬ ብዙዎች ይጠፋሉ። በነገራችን ላይ አንድ መጽሐፍ እዚህ ላይ ጠቆም ላድርግ። መልአከ ኤዶም ሃው አፍሪካን ሼፕ ደ ክርስቲያን ማይንድ የሚል መጽሐፍ ቶማስ ኦደን የሚባል ሰው የጻፈው ነው። ወደፊት ይላል ዓለም ግዕዝ የሚያውቁ የኢትዮጵያን ቋንቋ የሚያውቁ ለዓለም ያስፈልጋሉ
ያንን እንዲያስተምሩ ኢትዮጵያ ሀብታላት እና ዴቪድም ምን ብለው ተናግረዋል ሌሎችም ሰዎች አፍሪካ ለዓለም የሚነግረው አንድም ታሪክ የለውም ይላሉ። አፍሪካ ለዓለም የሚነግረው አንድ ታሪክ የለውም። ይሄ ሰው ግን ምን ይላል? ወንጌል ራሱ በእናንተው ጋር ጀምሮ በግብጽ ኦርቶዶክስ በኢትዮጵያ ኦርቶዶክስ ጀምሮ ጀርመን ሄዶ ተበርዞ ሲመጣ በነ ሄግል ፍልስፍና የአፍሪካ ሊደርስ እንዴት ተቀበሉታላችሁ? አይናችሁን ግለጡ ይላል። እዛው ነው መሬታችሁ፣ እዛው ነው ህይወታችሁ ይላልና ይልቅ ኢትዮጵያ ለዓለም የምትነግረው ታሪክ ስላላት ለዓለም የምትሰብከው ታሪክ ስላላት ይችም ደግሞ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከሁሉም በላይ አውቀናት ለናሳውቃት ይገባል። ብዙዎች ከኦርቶዶክስ ውስጥ ያሉ ሰዎች ሁሉ የተማሩ ከሆኑ ያከብራሉ ይሄን ያውቃሉ። ችግሩ ወፍ ዘራሽ የሆነ ነገር ሐሳብ ይዞ የሚመጣ ሰው ርዕስ ብቻ የሚያቅሰው አለና እንደዛ የሆነ የመጣብን ትውልዱ ዛሬ ተጣመመ። ወደፊት ግን ይሄን መለወጥ ያስፈልጋልና ኢትዮጵያ ስም ኩሽም ቢባል አቢስም ቢባል ከለውም ቢባል የአቢስ ሌላ ስሙ ነው ኢትዮጵያም ቢባል ሳባም ቢባል በተለያየ መንገድ ላይ እዛ ላይ ነው ቁልፉ ነገሩ ያለውና ደግሞ ወደፊት በተለያየ ርዕስ አንዱን ይዘን በደንብ አድምተን እንነጋገር ከተባለ ብዙ ነገሮች ይኖራሉ እና የኢትዮጵያዊነት ሰውነት ኩራትና ግርማ ሞገስና ጸጋ ቀና ብሎ የሚሄድ ታላቅነት ነው። ከሁሉም በላይ እግዚአብሔር አክብሮናል። ይሄን ግን ቀደም እንዳሉት ባለማወቅ ራሳችን ከስራ ስንፈት የተነሳ ስለማንሰራ ሌላው ደግሞ ምቀኝነት በጣም ስላለ ያንን ነው ማስወገድ። እሱን አርቀን እንደቀደሙ አባቶቻችን ስንኖር ኢትዮጵያዊነት ሰውነት ግብሩ ይመለሳል። መንግል ብቻ አይሆንም። የሰው ልጅ መንግል ብቻ አይሆንም። እንደው ዝም ብሎ አካል ብቻ ሌላ ሳይሆን ነፍስም ያለው ይሆናል። ከምንስውና ይወጣል። አለዛ ምንስውና ስግመት ይመጣል። እኔ መጻፊ ላይ ስግመት ብየዋለሁ። የተቆለፈበት ድንቁርና ነው። የግዕዝ ቃል ነው ስግመት። የተቆለፈበት ነው። ድንቁርናው ደግሞ ነው የተቆለፈበት። መከፈት አለበት። መውጣት አለበት። ጥላውን አይደለም እምናየው፣ እውነተኛውን ታሪክ መርምረን ማወቃለን። ዛሬ የሚፈጠረውን ታሪክ አይደለም፣ እስከ ዛሬ የነበረውን ታሪክ ነው። ታሪክ እኮ ፕሮፓጋንዳ አይደለም። ስለዚህ ታሪካችን ምን ይላል? ይሄን አውቀን ስንሄድ የኢትዮጵያ ልጆች፣ የኤርትራ ልጆች ለሌላው ዓለም ሁሉ ብርሃን እንሆናለን ብዬ አስባለሁ። በጣም የሚገርም ነው። መቼም ድጋማ ምራን ከኢትዮጵያ ምቀኝነት የሚጠፋ አይመስለኝም። ምክንያቱም በየቀኑ እየጸለይን እንዴት አድርጎ ይጠፋል? ምቀኛ ተሳጣኝ እያልን ነው የምንጸልየው እና የሚጠፋ አይመስለኝም በቅርቡ በእውነቱ። ግን ይህን ያህል ለሰው ክፋት፣ ሌላውን ሰው የሚያጠፋ ክፋት በኢትዮጵያ እና በኢትዮጵያ ሰውነት ውስጥ እስካሁን ቦታ አልነበረውም። ይህን አገር በሚያጠፋ ሁኔታ አልነበረውም። እንደ ማንኛውም ሀገር ክፉ ሰዎች አሉ፣ የትም ዓለም የሚበቅሉ። አሁን ግን ለሱ መድኃኒቱ እንግዲህ ወደ ሰውነት መመለስ፣ የኢትዮጵያዊነትን ዋጋ፣ የኢትዮጵያን ዋጋ ማወቅ ነው ያሉትን እንደ ጥሩ ማጠቃለያ እንወስደዋለን። እንግዲህ ጊዜ ገድበናል። ራሶም ብዙ ቃል ገብተውልናል ይመስለኛል። ሰዎች እየመሰገኑ ነው። ይህንን ወደፊት እናየዋለን ብለዋል። በእርግጥ የተወለዳቸው አደባባይ ሚዲያ ቤተሰቦች የሊቀ ማእምራን የዩቱብ ገጻቸውን ታውቁታላችሁ፣ ያው ብዙዎቻችሁ ትከታተላላችሁ። መምህር ዶክተር ዘበነ ለማ ይላል በእንግሊዝኛው። እሱን ሰርች ብናደርግ በቀላሉ የምናገኘው ነው። እንደዚህ ያሉ እንግዲህ ዩቱቦችን መከታተል እውቀት ነው የሚያስፈልገን። በእውነቱ ከዚህ ከገባንበት የጭካኔና የድንቁርና ጨለማ መውጣት የምንችለው በዛ ብቻ ነው፣ ራሳችንን ማወቅ ብቻ ነው። የመጨረሻ ጥያቄ የማደርገው ሊቀ ማእምራን፣ ኢትዮጵያዊ ሰው ኢትዮጵያ ውስጥ፣ ኢትዮጵያዊ ሰው በውጭ ሀገር፣ እንግዲህ ከስራችን ተነቅለናል ብዬ አላስብም። አሁን ከዛ ተነቅለን እዚህ ስንመጣ በእውነት ተነቅለን ከሆነ እንደርቃለን አይደለም? እና እንዴት ነው ምነው እንግዲህ እዚህ እንደሁን በሰሞኑ እንኳን አሁን ዛሬ 72ኛ ቀኑ ነው። በእነዚህ በ72 ቀናት እንኳን ከሰኔ 22 ሌሊት ጀምሮ በወረድብን መከራ በእውነት ስጋችንን ነፍሳችንም እኮ እዛ ነው ያለው። እኔ አንዳንዴ ኢትዮጵያ የምንኖር ነው ይመስለኝ እኮ እንባችንም ጸሎታችንም ጭንቀታችንም እዛው ነው ያለው። እና ከስራችን ተነቅለናል ብዬ አላስብም። ግን የተነቀሉም ደግሞ ላይጠፉ ይችላሉ። እዛም ኢትዮጵያ ውስጥም ሆነው ተነቅለው ከሀገር የወጡ አሉ። በህሊናቸው ደግሞ ከሀገራቸው ከወጡ በኋላም አገራቸውን ከውስጣቸው ያወጡ አሉ። እና የመጨረሻ ማጠቃለያ ምክሮና ሀሳቡን እስኪ እንስማ ሊቀ ማእምራን።
እሺ፣ እግዚአብሔር ያክብርልኝ መላከ ሄዶ። እንግዲህ ምንድን ነው እንደጠቀሱት እርሶ፣ አሁን እኛ ሌሊትም ቀንም ስለ ሀገራችን እንጨነቃለን። ብዙ ሰዎች ይጨነቃሉ። እንደውም እንደ ኢትዮጵያዊ ለሀገሩ የሚጨነቅ ያለ አይመስለኝም። ግን አቅጣጫው ጠፍቶታል። ሰውየው የመኪና ቁልፍ ጥሎ መንገድ ላይ ይፈልጋል። ሰዎች መጡ፣ ምን ነው አሉት። ቁልፍ ጥያለሁ የመኪናዬን አለ፣ ይፈልጋል። ከዛ በኋላ ፈለጉ ፈለጉና አጡ። እንደው እንዴ ግን እስቲ የት ነው የጣልከው? እዚህ ነው የጣልከው ሲሉ፣ አይ የጣልኩትማ እዚህ አይደለም። እና የት ነው የጣልከው? ግራጅ ውስጥ ነው የጣልኩት። ታዲያ እዚህ ጋር ለምን ነው የምታስፈልገን? እዚህ ጋርማ ብርሃን ስላለ ነው። የኛ ህዝብ ብርሃን የሚመስሉ የሚያሳዩ የሚመስሉ የፖለቲካ ተቋማትም ሆኖ የሃይማኖትም መንገዶች ሆኑ ያስቱታል። ቅድም የተባለው እውቀትና ራስን የማወቅ የትኛው ጋር ነው ችግሬ፣ ችግሩ ያለበትን ቦታ ማወቅ አለበት። ችግሩ ያለበትን ስናቅ መፍትሄውን ልናውቀው እንችላለን። ስለዚህ ኦርቶዶክሳውያኑ ክርስቲያኑ ለራሱ ብቻ አይደለም፣ ለእስላሙ የሚጠቅም ለሌላውም ወገን የሚጠቅም ነው። ኢትዮጵያዊ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመና በታሪክ ሁሉ ይሄን የሆነው ገና ከጥንቱ ጀምሮ የእስልምና እምነት መስራች ነቢዩ መሐመድ ሂዱ ወደ ፈታሂ ወደ ሆነች ቀና ሀገር ብለው ሲልኩ፣ በሱ ጉዳይም ወደፊት ብዙ የምናነሳው ነገር ሊኖር ይችላል። ይሄ እንግዲህ ውለታ የሚያስቆጥር የሚያስመሰግን ነበረ። ግን ዘመን ሲመጣ ታሪክ እየተቀየረ ቅድም የተባልነው ግፊያ እየመጣ ይመጣል። ለማንኛውም ግን ኦርቶዶክሱ ለሁሉም ሊጠቅም የሚችል አስተሳሰብ አለው። እንደ ቀደመው መንገድ ስንሄድ አሁን ግን ምንድን ነው የሆነው? በሀገር ውስጥ ያሉ የተነቀሉ፣ በውጭ ሀገር ሆነው የተተከሉ፣ ልባቸው ኢትዮጵያን ፈጽሞ የማያስብ ጥቂቶች ሊኖሩ ይችል ይሆናል። ሌላው ግን በሚችለው አቅም ይሞክራል። አሁን የተማሪን አብዮት ስናይ፣ በተማሪ አብዮት ጊዜ ሀሳባቸው አገሪቱን ማሳደግ ነው፣ አገሪቱን መለወጥ ነው። ከዛ ከነበረው ስርዓት የበለጠ ማደግ ትችላለች ብሎ ታያቸው። አቅጣጫ ግን አልነበረም። አቅጣጫ ስላልነበረ ደማቸው ፈሰሰ። ለሁለት ለሶስት ለአራት ቦታ ተከፋፈለ። የኢሃፓ ክፍል አለ፣ የመኢሶን ክፍል አለ፣ የሰደድ ክፍል አለ፣ የኢጫት ክፍል አለ። ሁሉም ግን ሀሳባቸው ኢትዮጵያ ከፍ እንድትል ግን አቅጣጫው በደንብ አልተቀመጠም። እቅዱ በደንብ አልተቀመጠም። ዛሬም ምንድን ነው እቅዳችን? በጣም በሚገርም ሁኔታ መላከ ሄዶም ቻይና የአጭር ጊዜ እቅዷ በኢትዮጵያ በአፍሪካ ላይ 25 ዓመት ነው የአጭር ጊዜ እቅዷ። ይህን ስራ ከሚሰሩት ሰዎች አፍ የሰማሁት ነው። ይሄ ነው ምንም ማየት የሚቻል ነው። ስለዚህ እኛ ምንድን ነው አቅጣጫችን? እኔ አራት ነገሮች ያስፈልጋሉ ላለው እንደው ሊቀ ማእምራን እንግዲህ እያንዳንዱ የሚያነሱት ነገር እኮ በጣም ትልቅ ሀሳብ እያመጣ እሺ፣ ይቋጨው ሰዓታችን አልቋል መሰለኝ። አይደለም፣ ጥሩ ነው እንጂ በጣም እንደው ሌላ ነገር ወደ ህሊና እያመጣ ነው። የአንድ በጣም የምወደው ሌክቸር አለ። በድሮ በኬጂቢ ጊዜ በምስራቅና ምዕራብ በተከፋፈለ ጊዜ ከራሻ ከድቶ የመጣ ሙያውን ጋዜጠኝነት በሚል የሚሰራ ግን የኬጂቢ ሰው የነበረ ሰው ምን ይላል? አንድ ጥሩ ሌክቸር አለ፣ ዩቲዩብ ላይም አለ። እኔ እንደው ደጋግሜ በሰማው ማልጠግበው ነው። አንድን ሀገር ለማጥፋት ምንድን ነው የሚደረገው የሚለውን ነው በእነሱ ስለላ የሚሰራው ነው። እና እዛ ላይ የሚለን አንድ ትውልድ 20 ዓመት ነው ይላል። አሁን ያሉትን ነው ለማምጣት ነው። እና ሀገርን ለመቀየር አንድ ትውልድ መቀየር ብቻ ነው በቂ ይላል። እና እርሶ ያሉትን ነው የቻይናዎቹም 25 ዓመት የሚለው በጣም ተቀራረበ። አንድ ትውልድ ነው የሚፈልጉት ማለት ነው። አንድ ትውልድ እንግዲህ ይሄ ሙሉ በሙሉ አሁን የሆነውን እንመልከት። በሀገራችንም እኮ የአሁን ትውልድ የምንለው አለ እኮ። ይሄ አሁን ትውልድ የምንለው የሚሰማውን ነው ሊሆን የሚችለው። እኔ አንድ አባባል አለኝ፣ አንበሳ የሚያሳድገው በሬ አንበሳ ነው፣ በሬ የሚያሳድገው አንበሳ ደግሞ በሬ ነው። የሰው ልጅ ሰብእ ቀድሶ ለመካን መካን ይቀድሶ ለሰብ ተብሏል። ኢንቫይሮንመንት
ተጽዕኖ አለው፣ ኢንፍሉዌንስ አለው። ራሱ መጽሐፋችንም ይሄንን ያለው ሰው ይቀድሰዋል ቦታን፣ ቦታ ደግሞ ሰውን ይቀድ። እኛም አልቀደስናትም የተቀደሰችውን ምድር። ስለዚህ በውጭም ያለው ይጓጓል፣ በውስጥም ያለው ይጓጓልና መሆን ያለብን አንድ ራዕይ ያለው ትውልድ፣ ሁለት ንጻሬ ያለው ትውልድ ያስፈልጋል። ራዕዩ ወደፊት ያለውን ያህል ንጻሬው ግን አበጥሮ አንጠርጥሮ ምስሉን ከጥሉ ከጥሬው ለይቶ የሚሄድ ነው። ንጻሬ ያስፈልጋል፣ ነጽሮ ነው። ሶስተኛው አንቃሂ ትውልድ ያስፈልጋል። አንቃሂ አንቃሂው የሚያነቃ ነው፣ ሙቱን የሚያነቃ ነው አንቃሂው። አንቃሂ ደግሞ ያስፈልጋል አፍላቂ፣ ኢንቨንተር የሆነ ዲስከቨረር የሆነ። እነዚህ ናቸው። ኢንስቲትዩሽን ነው የሚቀየረው። ኢንስቲትዩሽን ካልተቀየረ አገር አትቀየርም። አሁን ለምሳሌ በፖለቲካ ጊዜ አሁን ሀገራችን ጥሩ ልትሆን ነው፣ እንደዚህ ሊሆን ነው፣ እንደዚህ ሊሆን ይላሉ። እስቲ የዓለም ሀገሮች ለምን ድሃ ሆኑ የሚል ጥናት የጻፉ ሰዎችን ሁሉ ለምሳሌ ድሃ የሆኑ ሀገሮች ለምን ድሃ ሆኑ? ዌስተርን ለምንድን ነው ድሃ ያልሆኑት? አውሮፓ ለምንድን ነው ድሃ ያልሆነው? አሜሪካ ለምን ድሃ አልሆነም? መካከለኛው ምስራቅ አሁን አረቡ ሀገር ነዳጅ የዛሬ 50 ዓመት ስላገኘ ነው ድሃ ነው፣ የነዳጅ ነገር ብቻ ነው። አፍሪካ ሲባል አንድ ኢንስቲትዩሽን በዘመድ አዝማድ ከሰራ የፈለገ ቢሰራ ለውጥ አያመጣ፣ በቃ አለቀ። ስለዚህ አገራችንም እኔ የማየው ከዛ አኳያ ነው። አሁን ሰዎች አንዳንዴ ደስ ሲላቸው፣ አንዳንዴ ሲከፋቸው ነገሮችን ከዚህ ሚዛን ስለተጠና ሰው፣ ስለተጠና አገር፣ ስለተጠኑ መሪዎች፣ ሁሉም ስለተጠና ምንድን ነው ሊሆን የሚችለው። ስለዚህ እያንዳንዳችን የራሳችን ድርሻ ነው፣ በሙያችን ነው። አይን ያያል፣ ጆሮ ይሰማል፣ አፍ ይናገራል፣ ጥርስ ያኝካል፣ እጅ እግር ልሆን አይልም። ራሴን በእግሬ አላክም፣ እንደዚህ አምጥቼ እግሬን አላክም ራሴን። እያንዳንዳችን በሙያችን ግን ሃይማኖተኛው ከጸለየ፣ ሌላውም እንደ ሙያው ከሰራ፣ ከተፋቀርን፣ ከተዋደድን፣ ዘርና ሃይማኖትንም ሳንመርጥ በዛ በኢትዮጵያዊ ሰውነታችን የቀደመ ክብራችን ይመለስ ብለን በጸጋ የምንኖርበትን ያን ዘመን ማምጣት እንችላለን። አቅጣጫ የሚያሳዩን ሰዎች ግን መጀመሪያ ራሱ አቅጣጫ አላገኙም። ስለዚህ አቅጣጫው ምንድን ነው? የትምህርት ስርዓቱ ከፍተኛ ለውጥ ያስፈልገዋል። ኢንስቲትዩሽን ስንል ሰዎቹን ሳይሆን ቋሚ የሆነ የተሰራ ህግ ያስፈልጋል። ስለዚህ የዘመድና የአዝማድ ቤት በሆነ መንገድ ግን በረከት ማምጣት ለሀገር አይቻልም። በጣም እኮ የሚያሳዝነው ኢትዮጵያ አንድ ስኒ ወተት እኮ ብርቅ የሆነባት አገር ነች። ለልጆቻችን ያለንበትን እንየው። ያቺ የበረከት ሀገር፣ ያቺ የጸጋ ሀገር እኮ አሁን ያለችበትን እንይ። እንዴት ነው ከዚህ ውስጥ የምንወጣው? የዓለም ዕዳ በእኛ ላይ ተሸክመን ያለ ነው። ኢኮኖሚው አደገ ሲባል ሰው ካላደገ አይሆንም። በሊደርሺፕ በአመራር ደረጃ ላይ አምስት አይነት መሪዎች አሉ። ይሄ ሌላ ጊዜ ልነጋገረው እንችላለን። ፖዚሽን የሚለው ነው የመጀመሪያው ደረጃ። ፋይቭ ፒ ስላቸዋለሁ እኔ። እነ ማክስዌል ናቸው፣ ጃን ማክስዌል ይህንን የሰሩት። የመጀመሪያው ፖዚሽን ነው። ሁለተኛው ፐርሚሽን ነው። ሶስተኛው ፕሮዳክሽን ነው። አራተኛው ፒፕል ዴቨሎፕመንት ነው። አምስተኛው ፓይናክል ነው፣ ቶፕ ኦፍ ደ ማውንቴን መድረስ ነው። ፖዚሽን ስልጣን ብቻ ነው ያለው። ስልጣን ኖሮ ሰዎች የሚከተሉት በግድ ነው፣ ወደው አይደለም፣ በውድ የምንከተላቸው እንደ ጥንቱ መሪዎች። እኔ አደንቃለሁ ይላል ሶሎሞን ጠቢቡ። ከሚያደንቃቸው ነገሮች የአንበሳ ደቦልን ያደንቀዋል፣ በአራዊት መካከል በግርማ አውራ ዶሮን ያደንቀዋል፣ በሴት ዶሮች መካከል ሲሄድ የፍየል አውራን ያደንቀዋል። ይሄ ዛሬ የለም። በጠመንጃ ተወጥረን፣ በጥይት ተወጥረን ኢትዮጵያ ይሄ አልነበረም። እነ ቶማስ ሙር ለእንግሊዝ ያስተዋወቁት በእነ ራፋኤል ምናባዊ ትረካ ይሄ አይደለም። የፍቅር አገር፣ አይመታቱም፣ አይጠላሉም፣ አይነካከሱም። ዛሬ ግን ሰው ቁልቁል እስከ መስቀል ደረጃ የተደረሰባት አገር ነች። የትላንቱን ሰውነታችንን ልናመጣው ይገባል። ሰው ምንድን ነው ስንል የእግዚአብሔር ፍጥረት ነው። በዚህ ነው ሃይማኖት ወደ እግዚአብሔር የምንሄድበት የመጨረሻው የመንግስተ ሰማያት ጉዞ ነው። ማንም እንደፈለገው ሊከተል ይችላል። ደይ እዴከ ሀበዘ ፈቀድከ ተብሎ ነው የተጻፈው። ኢትዮጵያዊነት ሰውነታችንን ግን ገንብተን ለምሳሌ እውቀት ነው ተብሏል። እንዲህ አይነት ሚዲያዎች እውቀትን ሲሰጡ ይሄንን ነው ለጆሯችን የምንሰማው። ምንድን ነው ስንበላ መርጠን አይደለም እንዴ የምንበላው? ክርስቲያኖች ይህን የምትከታተሉ በጠቅላላ ክርስቲያኖችም ሌሎችም የምንበላውን መርጠን የምንጠጣውን መርጠን
እምን ሰማውስ እምን አይውስ ሰውነት ይሄ ነው። ስለዚህ ስለምግባር ከትምርት ቤት ጠፋ፣ ግብረ ገብነት ከትምርት ቤት ጠፋና ትውልዱ እንዲሆነ። ስለዚህ በውጭም ያለው በውስጥም ያለው በፍቅር ተሳስሮ በህብረት ተሳስሮ ተዋዶና ተከባብሮ ስሜትን ሱስ እንደማውጣት ሳይሆን መሪዎችን መከተል። አንዳንዴ የተለያዩ ሰዎች ይመጡና የልቡን ነገር ሲኮረኩሩት ሲቃል እንዲባል ዝም ብሎ ደስ የሚለውን ነገር ሲነግሩት ከሌ ይከተላል በዚህ ጋር ይከተላል። እሱም ሳይሆን አቅጣጫ እምናየው ጎል ያስፈልጋል። ጎል አቅጣጫ ምን ደረጃ ደርሳለሁ? ኦርቶዶክስ ተዋህዶ ቤተክርስቲያን መሪዎቿ አድሚኒስትሬሽኑ አስተዳደሩ እንዴት ነው የሚለወጠው? ከዘመድ አዝማድ ቤት እንዴት ነው የሚለወጠው? የቀደመችው ቤተክርስቲያን በክብሯ እንዴት ትኖር? ይሄንን ቤተክርስቲያኗ ማሰብ አለባት፣ መስራት አለባት። ስለዚህ በዚህ መንፈስ ነው ቀና የሆነችውን ያችን ታላቅ ሀገር እንደገና ልናመጣት የምንችለው እና ደግሞ እግዚአብሔር ይረዳናል ሁሉንም። እኔ አንድ ምለው አባባል አለ፣ አበበ ማይሙት፣ መገርሳ ማይሙት፣ ቶሎሳ ማይሙት፣ ጀማል ማይሙት፣ አልማዝ ማትሙት፣ ከድጃ ማትሙት ትላለ። ማንም ማይሙትባት ኢትዮጵያ የበረከትና እርጋት ሰውነት ይሄ ነው። ፍቅር ደረጃ ከአስሩ ማዕረጋት የቅዱሳን አንዱ ሀጥ ጻድቅ ሳይሉ መውደድ ይላልና የእነሱ የቅዱሳን አበው በረከት በእኛ ይደርብን። አሜን አሜን። ሊቀ መምህራን በእውነቱ በጣም ደስ የሚል አስተማሪ የሆነ ቆይታ ነው። በዚህ በአደባባይ ሚዲያ እንግዲህ ሰዎች ብዙ ቢሰሙት ደስ ይላቸዋል የምንለውን አይደለም የምናቀርበው፣ ሰዎች መስማት ያለባቸው ብለን የምናስበው ነው የምናቀርበው። በዚህ በፌስቡክ እና በዩቲዩብ ዓለም እንደሚያውቁት ሊቀ መምህራን ሰውን ለመሳብ የሚደረጉ ብዙ ዘዴዎች አሉ። እሱን እየተከተልን አይደለም። ማወቅ ያለብንን ለሀገራችን ለራሳችን የሚጠቅመንን ነው እየተወያየን ያለ ነው። ስለምትከታተሉን እናመሰግናለን። ሼር ስለምታደርጉ፣ ላይክ ስለምታደርጉ ደግሞ የአዲስ ዓመት ስጦታ ብላችሁም በሱፐር ቻት እና ሱፐር ስቲከር የረዳችሁን ሁሉ እናመሰግናለን። ከሁሉ በላይ ግን ቁጭ ብላችሁ ስለሰማችሁ እናመሰግናለን። ይሄ ትልቅ ጸጋ ነው። ታላቁ መምህራችን ሊቀ መምህራን ቀሲስ ዶክተር ዘበነ ለማ በጣም አመሰግናለሁ። እንግዲህ በቀጠሮ የያዝን ይመስለኛል። ብዙ ለቤት ስራ ያቆየናቸው ነገሮች አሉ። ያድርሰን ይቆየን ተብሎ አይደለም የሚበቃው። እግዚአብሔር ያክብርልኝ መላከ ኤዶም፣ አብረው የሚሰሩትን ሁሉ እግዚአብሔር ያክብርልኝ። አሜን። የዛሬ ተመልካቾች እና አድማጮች ደግሞ እንግዲህ በሰሙት ቃል ያው በምናስተምርበት በቤተ ክርስቲያኑ ገጸ በረከት ነው፣ በውጭው በየትምህርት ቤቱ በምናስተምረው ግን እየተከፈለን ነው። ይሄ የእግዚአብሔር ጸጋ በረከት ነው እና የእናንተ ደግሞ ስጦታ ለሰማችሁት ቃል አደባባይ ሚዲያን መርዳት ነው። ቅድም በተባለው የዘመን መለወጫ የአዲሱን በዓል የምትረዱበት ነው። እንግዲህ ዘመነ ዮሐንስን ወደ ዘመነ ማቴዎስ ደግሞ አሸጋግሮ ዘመነ ማቴዎስን ደግሞ የፍቅርና የጸጋ የበረከት እንዲያደርግልን የአምላካችን ፍቃድ ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው። ላለው መላከ ኤዶምን እግዚአብሔር ያክብርልኝ ይፍቱኝ፣ ተመልካቾች ሁሉ በረከት ይስጥልን። አሜን አሜን። እኔ አባት ይፍቱኝ ይበርሶም አሜን ይፍቱኝ አክብሮ ሁሉ እግዚአብሔር በረከት አሜን አሜን። እናመሰግናለን። እመቤታችን አክብሬ ሰዎች አንተን ትባርክልን። አሜን አሜን። አባታችን ሰላም ነው። መጽሐፉ ላይ አንዲት ጥሩ ቃል አለች። የቴክኒክ ክፍላችን እንደውም ጽፎልኝ ያነበብኩ ነው። አንድ ሰው ምንድን ነው በሚለው መጽሐፉ ላይ በህግ በፍትህ በመንግስትና በማህበረሰብ እኩልነት በአስተዳደር መካነ እረፍት ነፃ ምድር ኢትዮጵያ ብለዋታል። በእውነት በጣም ደስ የሚል ነው። እንትን ሰይሜዋለሁ እሱን መላከ ኤዶም። አዎ ዩቶፒያ የሚለውን ስም ኦኬ የግዕዝ አቻ ፈልጌለት ነበረ። ምን አሉት? ናህይ ናህይ አሉ። የግዕዙ እሱን ያገኘሁት የቀረበ በአንድ ቃል ለመተርጎም። ለምን ፍጹማዊ ዓለም ፍጹማዊ እንዲህ የተባለ ነው የሚወስዱት ብዙ ጊዜ። ስለዚህ በአንድ ቃል ለመተካት ብዬ እሱ መጽሐፉ ላይ ያስቀመጥኩት ናህይ የሚል አስቀምጨዋለሁ። ምን ማለት ነው ግን ናህይ ማለት? ናህይ ማለት መካነ እረፍት። መካነ እረፍት? አዎ፣ የፋይድ ተቃራኒ ነው። መካነ እረፍት ነው እና ገነትም አይደለም፣ ገነትም አይደለም። ግን የነፍሳትም ማረፊያ አይነት ነገር ነው። ግን ናህይ ብሎ ያመጣዋል እና ለምድርም ላይ ላለው ነገር ሊሆን ይችላል እና በሱ ጠቅሜዋለሁ። እንግዲህ ሁለተኛው መጽሐፍ ደግሞ ሰው ለመሆን ጥበብ የሚል በጣም ብዙ ነገር የያዘ ነው እሱ። እሱኛው ደግሞ እንግዲህ እየተሰራ ነው። ጸሎታችሁ ይርዳኝ። የተመልካቾችም የአባቶችም ይህን የሚከታተሉ ሁሉ ጸሎታቸው
ከኔም ጋር ይሁን። እግዚአብሔር ያክብርልኝ፣ ደህና አደሩልኝ። አሜን አሜን። እግዚአብሔር ይስጥልን። ከመምህራን ቀሲስ ዶክተር ዝግጅታችንን በዚህ እንፈጽማለን። ነገ በመደበኛው ዝግጅታችን እንደዚሁም ደግሞ በዋዜማ ነገ በዋዜማ ዝግጅታችን በዚሁ ተመሳሳይ ሰዓት ዛሬ ሊቀ መምህራንን እንዳገኘ ነው የዋዜማውን አብረን እናከብራለን። አጫጭር ቪዲዮዎቻችሁን ላኩልን። ለወዳጅ ለዘመድ የምታስተላልፉትን መልእክት ከአደባባይ ሚዲያ ለማስተላለፍ እንሞክራለን። ሰላም ዋሉ። ሰላም ደሩ። በምስራቁ የዓለማችን ክፍል የምትገኙ ደግሞ መልካም ቀን ይሁንላችሁ። ሰላም።